ጌታ ስሙ የተባረከ ይሁን። እንዴት ናችሁ? በፌስቡክ ላይ ያላችሁ እግዚአብሔር ይባረክ። በዚህ ደግሞ በዙም ላይ ያዩ ያሉትን ደግሞ ሰላም ላችኋል። ጌታ ስሙ የተባረከ ይሁን። ዋው! ከዋቅጅራ ነው የሚጀምረው። ወንድም ዋቅጅራ፣ ጌታ ስሙ የተባረከ ይሁን። ዋቅጅራ ነው ያለው። ፋሲል ዌልካም ዌልካም፣ ፋሲል ፍሮም ለንደን። አስቴርና ያለው እግዚአብሔር አምላክ የተባረከ ይሁን። ይልቃል፣ እንግዲህ በፌስቡክ በቀጥታ የምታዩ እንዲሁም ደግሞ ዙም ላይ ያላችሁ፣ ዛሬ ኢየሱስ ክርስቶስ አስደናቂ ነገር ያደርጋል። እግዚአብሔር አምላክ ስሙ የተባረከ ይሁን። ስንቶቻችሁ ተዘጋጅታችኋል? የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ሁልጊዜ እንደምናደርገው እንግዲህ ይህ የእግዚአብሔር ቃል ነው። እግዚአብሔርን ቃል አስቀድመን እንሰማለን። የሚፈቱት ይፈታሉ። ነፃ የሚወጡ ሰዎች ነፃ ይወጣሉ። እግዚአብሔር አምላክ ታሪካቸውን የሚቀይር ሰዎች። ስለዚህ እስቲ ስንቶቻችሁ መጽሐፍ ቅዱሶቻችሁንና ማስታወሻችሁን ይዛችኋል? ይህ የእግዚአብሔር ቃል በዚህ ቃል እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔርን ቃል እንሰማለን። በዚህ ቃል የጌታን ታላቅነት እናያለን። በዚህ ቃል ለክብሩ ለስሙ ክብር የሚመጣ ታላላቅ እግዚአብሔር ኃይሎችን በዚህ መጽሐፉ ሲገለጥ እናያለን። ይህ የእግዚአብሔር እውነት ነው። ከዚህ ቃል ውጪ የምናደርገው ምንም አይነት አስማት ወይም ጥንቆላ ወይም የጨለማ ስራ ወይም ስጋ ስራ አይኖርም። ይህ የእግዚአብሔር ቃል አውር ስታንዳርድ፣ የኛ የህይወት መለኪያ። ስለዚህ ሁላችሁም መጽሐፍ ቅዱስ የያዛችሁ ማየት ፈልጋለሁ። አሁን ቅርቤ ስላላችሁ በደንብ ነው ማውጣት የምችለው። ጌታ ስሙ ይባረክ። ሁልጊዜ እንደምናደርገው ባይብል ማስታወሻ የያዛችሁ እግዚአብሔር አምላክ ስሙ ጌታ ስሙ የተባረከ ይሁን። ብርቱ ዛፍ ተስፋዬ ለመሆን ለማለት ነው። ጌታ ስሙ የተባረከ ይሁን። ሃና ፋሚሊ ኦፍ ሃና ዩ አር ብለስድ። አጠገቤ ስላችሁ ጌታ ስሙ። ዲስታንስ ኢዝ ናት ኤ ባሪየር። ርቀት በእግዚአብሔር መንፈስ ዓለም ውስጥ ምንም አይደለም። አጠገቤ ነው ያላችሁት፣ በእግዚአብሔር መንፈስ ውስጥ ነው ያለ ነው። ስለዚህ እጆቻችሁን አንሱና ዋው መጽሐፍ ቅዱስ የያዘ እንዴት የሚገርም ነው። ቢኒያም ዩ አር ወንደርፉል። ሂ ኢዝ ያንግ ማን። በጣም የሚገርም ወጣት ልጅ ነው፣ ግን መጽሐፍ ቅዱሶቹን ይዞ ማስታወሻውን ይዞ ጌታ ኢየሱስ ይባርክሽ። አስቴር ዩ አር ብለስድ ማይ ሲስተር። ጌታ ኢየሱስ የተባረከ ይሁን። ቅድስት እግዚአብሔር አምላክ ይባርክሽ፣ ተባረኪ። ከሙ ብዙዎቻችሁን አያለው። ወንደርፉል። ጌታ ስሙ ይባረክ። እናንተ በዘመን መካከል አትወድቁ። የእግዚአብሔርን ቃል ይዞ የወደቀ ማንም የለምና በዘመን መካከል አትወድቁም። እግዚአብሔር አምላክ ይባርካችሁ። በጣም ደስ ብሎኛል። የጌታ ስም የተባረከ ይሁን። የእግዚአብሔርን ቃል እየሰማን እግዚአብሔርን ቃል እየተማርን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል እየወሰድን እየጸለይን እግዚአብሔርን ነገር እንከፋፈላለን። ዛሬ የምናገረው መልእክት በጣም ወሳኝ መልእክት ነው። ጌታ ስሙ የተባረከ ይሁን። ይህንን መልእክት ስትሰሙ ብዙዎቻችሁ እንደምትባረኩ የእግዚአብሔር ልጅ ኢየሱስ ክርስቶስ ብዙዎቻችሁን እንደሚያገኝ ሙሉ እምነት አለ። ምክንያቱም ጸልዬ መልእክት ቃል ተቀብዬን የመጣሁትና ጌታ ስሙ የተባረከ ይሁን። እንግዲህ በቤተ ክርስቲያናችን ወይም በተቀቡ የእግዚአብሔር ሰዎች ቤተ ክርስቲያን በቢሾፍቱ ከተማ ሁላችሁም እንደምታውቀው አገለግላለሁ። እግዚአብሔር ሰው ነው የደረሰ ነኝ። ከዚህ ከቴሌቪዥኑ ወይም የ24 ሰዓት የቴሌቪዥን አገልግሎት ከሚያገለግሉ እንዲሁም ደግሞ በዙም እና በሶሻል ሚዲያ አብረውኝ ከሚያገለግሉ የቴክኒሽያኖች ጋር ዛሬ እግዚአብሔርን ከእናንተ ጋር ቃል እየተከፋፈለን እንጸልያለን። እግዚአብሔር ድንቅ ነገር ያደርጋል። ጌታ ኢየሱስ ክርስቶስ ይባርካችሁ። በተለያየ ዓለም ያላችሁ ሰዎች እንግዲህ ዛሬ የመልእክቱ ርዕስ ዘ ታንግ በእንግሊዝኛው ወይም ደግሞ ልሳን የሚል ነው። እግዚአብሔር አምላክ ይባረክ። ዛሬ በጣም ብዙ ነገር ትጨብጣላችሁ። አንዳንዶቻችሁ በተቀመጣችሁበት ቦታ የእግዚአብሔር መንፈስ በላያችሁ ላይ ይወርዳል፣ በልሳን ትጸልያላችሁ። አንዳንዶቻችሁ ድሮ የጠፋባችሁ መንፈሳዊ ነገር እንደገና ብድግ ይላል። አንዳንዶቻችሁ አይኖቻችሁ ይከፈታል። አንዳንዶቻችሁ መንፈሳዊ ጆሮቻችሁ ይከፈታል። እግዚአብሔር አምላክ ኢምፓወርድ የሚያደርጋችሁ ብዙ ሰዎች እንዳላችሁ ኦልሬዲ ከእግዚአብሔር መንፈስ ተረድቻለሁ። እግዚአብሔር አምላክ ይባርክ። ስለዚህ በፌስቡክም ያላችሁ በዙምም ላይ ያላችሁ ሁላችሁንም አንድ ነገር ማለት እፈልጋለሁ። ዲስታንስ ኢዝ ናት ኤ ባሪየር። ርቀት ለእግዚአብሔር መንፈስ ምንም የሚከለክለው ነገር የለም። መንፈሳዊ ዓለም ከዚህ በብዙ ማይል የራቀውን አሜሪካ ኦር አውሮፓ፣ ካናዳ ኦር የትም አፍሪካ የትም በሉት ብቻ ብዙ ማይልስ ርቀት ሆናችሁ ከኔ ጋር ቁጭ ብላችሁ እግዚአብሔርን ቃል የምትከፋፈሉ ሰዎች በስጋ ዓለም ነው የተራራቅ ነው። መንፈስ ዓለም ግን ሁሉ ነገር አሁን
ነገ የሚባል ነገር የለም ትላንት የሚባል ነገር የለም ሁሉም ነገር አሁን ነው በመንፈሳዊ ዓለም እንደገናም ደግሞ ርቀት ዛጋ ዚጋ ከኋላ ከፊት የሚባል ነገር የለም ሁሉም አሁንና ዛሬና እዚህ አንድ ላይ በመንፈስ ዓለም ክብር ለጌታ ይሁን ለዚህ ነው ብዙ ጊዜ አንዳንድ ሰዎች እንዴት ነው በሶሻል ሚዲያ ውስጥ በስክሪን ውስጥ ሆኖ እጁን ዘርግቶ አጋንንት ውጣ ሲል አጋንንት እንዴት ነው የሚጮኸው አንዳንዱ እኮ ቤተክርስቲያን ውስጥም ውጣ ብሎ የሚቸገር ሰው አለ ቤተክርስቲያን በአካልም ተገናኝቶ ለማስወጣት ያስቸግራል ይሄ ሰው ግን ምንድነው እጁን ዘርግቶ እዛ ካናዳ ያለውን ከአፍሪካ ሀገር እንዲ የሚያደርገው ብሎ የሚጠይቁ ሰዎች ካሉ ምንም አይደለም ሚስጥሩ the secret is spiritual ዓለም መንፈሳዊ ዓለም እዛ ጋ ጻድቃገር እዚህ ቅርባገር የሚባል ነገር ሁላችሁም አንድ ላይ በመንፈስ ዓለም እዚህ ጋናችሁ ለዚህ ነው ርቀት ስለዚህ የታመማችሁ ሰዎች ትፈወሳላችሁ የታሰራችሁ ሰዎች ትፈታላችሁ እግዚአብሔር አምላክ ታላቅ ነገር ያረጋል ክብር ለጌታ ይሁን ጌታ ስሙ የተባረከ ይሁን ዙም ላይ ተጋብዤ ነበር የተጋበዝኩት ወደ ኤዥያ ኮይምባተር ወደምትባል በተደጋጋሚ ጊዜ ሄጄ እንዳገለገልኩ ታውቃላችሁ ደልሂ ላይ ሙምባይ ላይ ኮይምባተር ቱቱኮሪን የሚባል የህንድ ስቴቶችን ብዙ ሀገሮችን ዞሬ አገልግያለሁ በጣም ብዙ ሰዎች በእኔ አገልግሎት ተፈተዋል አንዳንዶች እግዚአብሔር አምላክ ፈውሷቸዋል ብዙዎች ደግሞ መካኖች ወልደዋልና ትላንትና ያው ከጊዜ የተነሳ እዛ ሀገር መሄድ ባልችልም በዙም ላይ አገለግል ነበርና የሚገርመው ነገር በዙም ላይ ያገለግልኩ በጣም ብዙ እባቦች ከህንዶች ላይ ይወድቁ ነበር ከመቀመጫቸው ላይ እግዚአብሔር አምላክ ይሄንን ያደረገው የእግዚአብሔር ጣት ነው ነገር ግን አንድ ነገር ለነግራችሁ መፈልገው ይሄ የሚሆንበት ምክንያት ምንድነው ካላችሁ መንፈሳዊ ዓለም ሩቅ አይደለም anybody who have a question ማንኛውም ሰው ጥያቄ ያለው በእግዚአብሔር ፊት የሚጠይቀው ነገር ያለው ሁሉ እነግራችኋለሁ እግዚአብሔር አምላክ ጥያቄያችሁን ይመልሳል ጌታ ስሙ የተባረከ ይሁን ስለዚህ በምንም ሁኔታ ውስጥ ብትሆኑ እግዚአብሔር አምላክ ዛሬ ጥያቄያችሁን ይመልሳል ቤት ነው ያላችሁ you are blessed ጸገነት ወልደ አረጋይ ኢየሱስ ይባረክ can I see her please point to me yeah you are blessed እንዴት ናችሁ ሰላም ናችሁ ወይ ጌታ ኢየሱስ የተባረከ ይሁን በስልክ አገልግሎት ነበርኝ ከኩቢክ ካናዳ ከካናዳ ናችሁ ከካናዳ ጸገነት ከካናዳ ኦኬ ከፋርጊስቲ ፎቶሽን ከፋርጊ ችልጅ ማየት ፈልጋለሁ ወደ ስክሪኑ ከፍ አርጊ yes you are blessed ትንሽ ራቅ አርጊ ወደ ኋላ አው ጌታ ስሙ የተባረከ ይሁን I would like to pray ለዚች እህቴ መጸለይ ይፈልጋለሁ ማማ አጠገብሽ ያሉት ማማ እንዳሉ እንዴት ነው ይታዩታል ሰላም ሊሉኝ ይችላሉ ድምጼ ይሰማውታል ጌታ ስሙ ይባረክ እግዚአብሔር ይባረክ ቁጭ በሉ ጌታ እግዚአብሔር አምላክ ያክብርልኝ you are blessed ጸልይላችኋለሁ ጌታ ድንቅ ነገር ያረጋል ክብር ለጌታ ለኢየሱስ ይሁን እግዚአብሔር ይባረክ ጌራርድ ኢትስ ሩስ ጌራርድ ዩ አር ብለስድ ጌራርድ ያ ዲስ ፋሚሊ አይ ቲንክ ባለፉት ጊዜ ከጌራርድ ፋሚሊ ጋር አይ ቲንክ ፍሬንች ተናጋሪ ነው የፈረንሳይኛ ቋንቋ ተናጋሪ ሰው አያለው የነን ፋሚሊ እግዚአብሔር አምላክ ይባርክ አገለግላለሁ ጌታ ስሙ የተባረከ ይሁን እንዴት ናችሁ ማለት ወዳለሁ እግዚአብሔር አምላክ ስሙ ይባርክ ሌላ አንድ ፕሬየር ሪኩዌስት በኢሜል የደረሰኝ ፕሬየር ሪኩዌስት አለ ሁላችሁም በዙም ያላችሁ እንደ ክርስቲያን እንደ እግዚአብሔር ሰው እንደ አማኝ when you raise your hand እጆች ሲነሱ በነገራችን ላይ ሁለት መልክ አላቸው አንደኛው I surrender ማለት ነው እኔ ተማርክ ያለው ለጌታ ማለት ነው ሁለተኛው ግን እናንተ እጆቻችሁን ስታነሱ ሙሴ እጁን ባነሳ ጊዜ አማሌቅ ይመታ ነበር ነው እናንተ የማይታይ ስውር እጅ ነው የሚነሳው እጆቻችሁን ማንሳት ማለት መንፈስ ዓለም ላይ ትልቅ ሲግናል ወይም ምልክት ነው ስትጸልዩ በተለይ በጠላት እንደተከበባችሁ የተሰማችሁ ሰዎች እጆቻችሁን አንስታችሁ ጸልዩ የጠላቶቻችሁ ወገብ ይፈታል this is a big spiritual signal ስለዚህ እጆቻችንን አንስተን በኢየሱስ ክርስቶስም ከኔ ጋር አብረን እንጸልያለን እግዚአብሔር አምላክ የተባረከ ይሁን የዘላለም አባት እግዚአብሔር ሆይ በዚህ ሰዓት እኔ ባሪያ እጸልያለሁ በዚህ ሰዓት በተለያየ ዓለም በመስራቅ በደቡብ በሰሜን በምዕራብ ሆነው እንዲሁም ደግሞ በአሜሪካ በአውሮፓ ወይም በአፍሪካ በኤዥያ ሆነው ይህንን ፕሮግራም በቀጥታ ከኔ ጋራ የሚካፈሉትን ወንድና ሴት ልጆችህን ዛሬ እንድትነካቸው
እንድታስደንቃቸው እጅ በላያቸው ላይ እንዲዘረጋ መንፈስ በኃይል እንዲመጣ የታሰሩ እንዲፈቱ የታመሙ እንዲፈወሱ እግዚአብሔር ወይ እንቆቅልሽ ያለባቸው ሰዎች ሁሉ እንቆቅልሻቸው እንዲፈታ ቅዱስ አምላክ እግዚአብሔር ወይ በልጅ በኢየሱስ ክርስቶስም ዛሬ እጸልያለሁ። እግዚአብሔር አባት ወይ በዚህ ሰዓት የትኛውም የጨለማ ኃይል I bind and I arrest them all. በኢየሱስ ክርስቶስም አስራቸዋለሁ የታሰሩ ይሁኑ። የትኛውም የጨለማ እጅ ፌስቡክ ላይ የሚሰራ ዙም ላይ የሚሰራ የአጋንንት ኃይል ወገቡ የተወጋ ይሁን። ጆቼን አነሳው በኢየሱስ ክርስቶስም ወገቡ ይወጋ። ኃይሉ የተሰበረ ይሁን። በኢየሱስም ለስም ክብር ከእያንዳንዳቸው ላይ ተወግቶ እንዲወጣ በጌታ በኢየሱስ ክርስቶስም ጸልያለሁ። እግዚአብሔር አባት ወይ ጊዜውን ሰዓቱን ለቅዱሱ መንፈስ በኢየሱስም አሳልፈ የሰጠው ክብር ሁሉ ለስም ይሁን። አሜን አሜን አሜን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ይሄ እግዚአብሔር ሰዓት ነው። እግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ። በዚህ በተወደደ በእግዚአብሔር ሰዓት እግዚአብሔርን ነገር እንከፋፈላለን። እንግዲህ ቀድም እንደነገርኳችሁ ራስ የምትይዙ ሰዎች የመልእክቴ ራስ ልሳን ይባላል። ብዙዎቻችሁ ልሳን ወይ ሰው ሲናገር ሰምታችሁ ወይ እናንተ ስትናገሩ ከምትሰሙት ነገር ባሻገር ብዙ ነገር ላትረዱ ትችላላችሁ። ግን ዛሬ የተረዳችሁ እንድትጨመርላችሁ ያልተረዳችሁ ደግሞ በይበልጥ እንድትረዱ በእግዚአብሔር ፊት ስለዚህ ስለ ልሳን እናገራለሁ። ልሳን መንፈሳዊ ቋንቋ ነው። ልሳን ሰማያዊ ቋንቋ ነው። ልሳን የእግዚአብሔር ቋንቋ ነው። ልሳን የመንፈስ ቅዱስ ቋንቋ ነው። ክብር ለጌታ ይሁን። ምን ያህሎቻችሁ በዚህ ውስጥ በልሳን እንደምትናገሩ ወይም እንደማትናገሩ አላውቅም። ግን አንድ ነገር አውቃለሁ። ዛሬ ሳስተምር ያልተም የማትናገሩ ወይም ደግሞ ልሳን የማትናገሩ በልሳን የማትጸልዩ ሰዎች ትጸልያላችሁ። እንዲሁም ደግሞ በልሳን የተሞላችሁ አዲስ ልሳን በጌታ በኢየሱስ ክርስቶስም በላያችሁ ላይ ይመጣል። አዲስ ማለት ሪኒውድ የሚያረግ የሚያድስ የእግዚአብሔር መለኮታዊ ኃይል በላያችሁ ላይ ስለሚመጣ ከዚህ ቅባት የተነሳ ልሳናችሁ ይቀየራል። ያ ልሳን ደግሞ ምን እንደሚሰራ ታያላችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ የምናገረውን አንቺ የምትናገረውን አንተ የምትናገረውን ልሳን የሚቋቋም የጨለማ መንግስት ወይም የገሃነም ደጅ የለም። ገና ስትናገሩ የሚገርም የእግዚአብሔር ኃይል በአካባቢያችሁ ላይ ኦር ደግሞ በምትፈልጉት ነገር ላይ መገለጥ ይጀምራል። እግዚአብሔር ይባረክ። እንደገናም ደግሞ የተናገርኩ እግዚአብሔር አምላክ ብዙዎችን ዛሬ ይፈታቸዋል። ኢየሱስ ክርስቶስ የተባረከው። መጽሐፍ ቅዱስ በጣም በልሳን ብዙ በመናገር ሎት ኦፍ ልሳን ወይም ደግሞ ረጅም ልሳን ለብዙ ሰዓት ልሳን በመናገር አንደኛ ነኝ ከብዙዎቻችሁ ይልቅ ልሳንን አብልጬ እናገራለሁ ብሎ የነገረን ጳውሎስ ነው። በመጽሐፍ ቅዱስ ቃል ላይ ይሄ ጳውሎስ ረጅም ሰዓት በልሳን ይናገር ኦር በልሳን ይጸልይ ኦር ደግሞ በልሳን ይዘምር ነበር። በልሳን ስትናገሩ ባጭሩ መንፈሳችሁ ይናገራል። በቋንቋ ስትናገሩ አይምሯችሁ ይናገራል። መጽሐፍ ቅዱስ እንደሚናገር እናንተ ቦታውን በብዙ ቦታ ሄዳችሁ ሰርች ማድረግ ትችላላችሁ። ስለዚህ በጣም በመንፈሱ ዓለም ራሳችሁን ኢኩፕ ለማድረግ ለማብቃት የምትፈልጉ ሰዎች you need to speak in tongues በመንፈስ በልሳን መጸለይ መማር አለባችሁ። ኦር ደግሞ በልሳን ለመጸለይ ራሳችሁ በእግዚአብሔር ፊት ራሳችሁ ማዘጋጀት አለባችሁ። ምክንያቱም በልሳን ስትጸልዩ የሚሆኑ ብዙ ነገሮች ስላሉ እግዚአብሔር አምላክ ይባረክ። መጽሐፍ ቅዱስ ልሳንን በተለይ ከአዲስ ኪዳን ከክርስቶስ ኢየሱስ አገልግሎት በኋላ መንፈስ ቅዱስ ከወረደ በኋላ ወይም ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሄደ ሊሄድ ሲል ሲዘጋጅ ሉቃስ 24 ላይ እኔ በኢየሩሳሌም ቆዩ አብ የሰጠውን ተስፋ ልክላችኋለሁ ብሎ በብዙዎች ላይ መንፈስ ቅዱስ እንደሚወርድ ቃል ሲገባላችሁ ወይም ተስፋ ሲገባላችሁ ታያላችሁ። ከዛ በኋላ ነው ኦፊሻሊ ልሳን የሚባለው የእግዚአብሔር ኃይል መጥቶ በእነኚህ ሰዎች ላይ መጣው። ኢየሱስ ክርስቶስ የተባረከው። እና በዚህ ቃል ላይ በተለይ በሉቃስ ወንጌል ምዕራፍ 24 አካባቢ ኢየሱስ ክርስቶስ ይሄን ተስፋ የነገራቸው ብዙ ጊዜ መንፈስ ቅዱስን ተሞልተው እንደነበረ እርሱም ያውቃል። ግን ልሳን የሚያናግር ኢምፓወር የሚያረግ የተለየ እግዚአብሔር ክብር ያስፈልጋቸው ነበርና በመጨረሻ ሊመጣ ስላለው ከባድ መንፈስ ይነግራቸው ይሄንን ጉዳይ አስምሮ ነው የነገራቸው። ኃይል እስከተቀበሉ ድረስ በኢየሩሳሌም ቆዩ።
በነገራችን ላይ ልሳን ዝም ብለ የምትናገረው ወይም ዝም ብለሽ የምትናገሪው ሳይሆን ልሳን የሚናገር ሰው ኃይል መግለጥ እንደሚችል መጽሐፍ ቅዱስ ይናገራል። ወዲያውም ደግሞ ልሳን መናገርን ከኃይል ጋር ጌታ ኢየሱስ ክርስቶስ እንዴት እንዳገናኛቸው ማየት ስትፈልጉ በኢየሩሳሌም ቆዩ ያላቸው ኃይል እስክትቀበሉ ነው። መጽሐፍ ቅዱስ በሐዋርያት ሥራ 2 ላይ ያ መንፈስ ከመጣ በኋላ በዛ ቋንቋ ሲናገሩ ኢምፓወርድ ነው የሚሉ። ከዛ በኋላ ጆቻቸውን ሲዘረጉ እነ ጴጥሮስ ትልልቅ ተአምራቶችን ሽባ ሲፈታ አነጋጋሪ የሆነ ነገር በቤተክርስቲያን ሲደረግ ቤተክርስቲያን ላይ ክብር ሲመጣ የሚያስፈራ ነገር ሲመጣ በቤተክርስቲያን ታያላችሁ። መቼ ባለ ስትሉኝ ከባዱ መንፈስ በመጣ ጊዜና በልሳን መሙላት ከጀመሩ ጀምሩ። ወገኖቼ ልሳን የማትናገሩ ከሆነ በመንፈስ ቅዱስ ባፕታይዝ አልተደረጋችሁ። ስሙኝ እንደዚህ ብየልንገረው መንፈስ ቅዱስ born again ወይም ዳግም በተወለደ ሁሉ ሰው ውስጥ አለ። The moment you receive Jesus Christ ጌታ ኢየሱስ ክርስቶስን በተቀበላችሁ በዚያው ፍጥነት በዚያው ሰዓት እግዚአብሔር አምላክ መንፈሱን በውስጣችሁ ያሳድራል። ያን ጊዜ መንፈስ ቅዱስ በአማኝ ውስጥ አለ እንላለን። ሁለተኛው ደግሞ እግዚአብሔር አምላክ ልክ በሐዋርያቶች ላይ ወይም ለሐዋርያቶች ተስፋ እንደገባላቸው መንፈስ ቅዱስ በላያቸው ላይ ሲመጣ ኢምፓወር ሲደረግ ወይም ኃይል በላያቸው ላይ ሲወርድ በመንፈስ ቅዱስ ተሞሉ ወይም መንፈስ ቅዱስ በእነሱ ላይ መጣባቸው እንላለን። አሁን ሁለት ልዩነት አለ። መንፈስ ቅዱስ ባንቺ ውስጥ ሲባልና መንፈስ ቅዱስ ባንቺ ላይ ሲባል ሁለቱ የተለያዩ ነገሮች ናቸው። ብዙ ሰዎች መንፈስ ቅዱስ በኔ ውስጥ አለ፣ ለምን እንደው ኃይል በኔ የማይገለጠው? ለምን እንደው እንደሌሎቹ በኃይል ተገልጬ በኃይል የሆነ ነገር ሳደርግ የማላየው? እነሱ የተለዩ ናቸው እንዴ ብለው የሚያስቡ ወይም የሚጠይቁ ብዙ ሰዎች አጋጥመውኛል። ነገሩ እንደዚህ ነው። መንፈስ ቅዱስ ባንቺ ውስጥ አለ ማለት is just for you ላንቺ salvation ወይም ላንተ ደህንነት ወይም ላንተ የመዳን ምልክት ወይም ደግሞ ወደ እግዚአብሔር መንግስት የምንገባበት እውነተኛ መልክ መያዣ ከእግዚአብሔር መንፈስ ጋር የምንዋሃድበት ነገር ውስጣችን ገባ። born again የሆንበት ምልክት ውስጣችን ገባ። እርሱም ደግሞ ስለጌታ ረሃብ እንዲኖረን ስለጌታ በጣም እንድንበረታ የሚያደርግ ወይም ደግሞ ጌታን እንድንፈልግ የሚያደርግ ወይም ጌታን እንድናፈቅር የሚያደርግ anointing ወይም ቅባት በውስጣችን ገባ ማለት ነው እንጂ በላያችን ላይ መጣል ነው። ያ በውስጣችን የገባው ቅባት የሚያገለግለው ላንተ ወይም ላንቺ ነው፣ ለሌላ ኤክስተርናል በውጪ ላለ ቤተሰብም ላንተ ዘመድም ላንተ አገል ይሁን ልትረዳያቸው የፈለካቸውን ሰዎች በውስጥ ስላለ መርዳታችን አኖይንቲንጉ ውስጥ ነው ያለው። is just for you ላንተ ወይም ላንቺ ነው። ነገር ግን መንፈስ ቅዱስ በላይሽ ላይ ሲወርድ ወይም ሲመጣብ for others ነው፣ ለሌሎች ነው፣ ለታሰሩ ነው፣ ለታመሙ ነው። ሌሎችን ለማገልገል የምትችሉበት አቅም ከላይ ከወረደብህ ለሌሎች ነው፣ ውስጥሽ ካለ ላንቺ ነው። ስለዚህ ብዙ ጊዜ ይህንን ሁለት ነገር መለየት በጣም አስፈላጊ ነው። ጌታ ኢየሱስ ክርስቶስ ትዝላችሁ እንደሆነ ዮሐንስ 20 ላይ በተዘጋ ቤት ውስጥ ገባ ይላል። ከዛስ መንፈስንም እፋለባቸው መንፈስ ቅዱስንም ተሞሉ ይላል። So when he breathes አንዳንዶቻችን ፑልፒት ላይ እፉ ሲባል ስላየን እፉ እንድንል አይገባም። ምክንያቱም ስለ ነገሩ ያለውን ሚስጥር በደንብ ማወቅ አለብን። When you breathe you breathe the spirit of God እፉ ስትሉ የምትተነፍሱት የምታወጡት የእግዚአብሔር መንፈስ ነው። ይህንንም ያየነው ከጌታችን ከኢየሱስ ክርስቶስ ነው። ስለዚህ ጌታ ኢየሱስ ክርስቶስ በተዘጋ በር ውስጥ ገብቶ እፍ አለባቸው መንፈስ ቅዱስንም ተሞሉ ይላል። to baptize እንደገና ደግሞ to impart የሆነ እንዲቀበሉ የምትፈልጉ ሰው እንዲቀበሉ እፍ ልትሉ ትችላላችሁ። ያ ማለት ኢየሱስ በዮሐንስ ወንጌል ምዕራፍ 20 ያደረገውን ነገር ታደርጋላችሁ ወይም ያረጋችሁ ነው ማለት ነው። ስለዚህ ወደ መልእክቴ ስመለስ መንፈስ ቅዱስ በውስጣቸው ነበር ያን ጊዜ። ነገር ግን ሉቃስ መጨረሻ ላይ ኃይል እስክትቀበሉ take note of this የናስ ኃይል ምን እስክትሉ እስክትቀበሉ በኢየሩሳሌም ቆዩ ብሎ የጊዜውን ወይም ደግሞ የሚቆዩበትን ጊዜና አመት ወይም ወራት ሳይነግራቸው በቆይታ ብቻ ያንን ኃይል በመጠባበቅ እንዲጠብቁ ከነገራቸው በኋላ ድንገት ነው የሚለው መጽሐፍ ቅዱስ ሲናገር በሐዋርያት 12 ላይ ድንገት እንደሚነጥቃሉ ንፋስ። ያን ጊዜ ሲወርድባቸው ግን የሆኑ ነገሮች አሉ።
የሚከፋፈሉ ልሳን ታዩአቸው በእያንዳንዳቸው ላይ ተቀመጧቸው መንፈስም ይናገሩ ዘንድ እንደሰጣቸው እንደዛው በልሳን ተናገሩ ይላል ኢምፓወርድ ሆኑ ለመጀመሪያ ጊዜ ከዛ በፊት ልሳን አልተናገሩ ከዛ በፊት ልሳን የሚባለው ነገርም አናውቅም ለመጀመሪያ ጊዜ ሐዋርያ ሥራ 2 ላይ ልሳን የሚባለው ነገር ከኃይል ጋር ተቀመጠ ዛሬም ስለ ኃይል ስናገር ኢምፓወርድ ትደረጋላችሁ ወይም በልሳን ስትሞሉ ማለት በመንፈስ ቅዱስ ስትሞሉ በልሳን ትናገራላችሁ ሞስትሊ ከባፕቲዝም ጋር እቺን አስምሩበት ሌላ ነገር እንትን እንዳትሉ ስሙኝ ኮንፊውዝ እንዳያረጋችሁ ማንም ሰው ኃይል ተሞላው ብሎ በልሳን ካልተናገረ it is unbiblical መጽሐፍ ቅዱሳዊ አይደለም አንዳንዶች መንፈስ ቅዱስ በእነሱ ውስጥ እንዳለ ግን ደግሞ gift ነው ስጦታ ነው በልሳን አልናገርም የሚሉ ሰዎች ገጥመውኛል በሱ ነገር አልስማማ ምክንያቱም it's not biblical ማንም አገልጋይ ነው አንዳንድ ትልልቅ አገልጋይ ነኝ የሚሉ ሰዎች ፓስተሮች ወንጌላውያኖች ብዙ ሰዎች በልሳን የማይናገሩ ሰዎችን አውቃለሁ እንግዲህ የተረዱበት ምርዳት ነው እነሱ ለመንካስ ሳይሆን በኔ እምነት በመጽሐፍ ቅዱስ ሐሳብ ማንም ሰው መንፈስ ቅዱስ በላዩ ላይ ከወረደበት በልሳን መናገር አለበት አሜን ነው ማንም ሰው መንፈስ ቅዱስ በላዩ ላይ ከወረደበት ስሙኝ ከወረደበት በልሳን መናገር አለበት ይሄ ደግሞ በሐዋርያ ሥራ 2 ላይ 120 በሚሆኑ ሰዎች ላይ መንፈስ ቅዱስ ሲሆን ወዲያው በልሳን መናገር ጀመሩ ነው ስለዚህ ኃይል ተሞልቻለሁ ግን ልሳን አልተናገርኩም ካላችሁ ዛሬ ነግራችኋለሁ እንደገና ኃይል መሞላት አለባችሁ ወይም ደግሞ ዛሬ ኃይል ያልተሞላችሁ ሰዎች ኃይል ተሞልታችሁ በልሳን መናገር አለባችሁ አው ፕሬ ፎር ዩ ስንቶቻችሁ ተስማማላችሁ ጆቻችሁን አንሱ ሲያስ አይ ዋንት ቱ ሲ ዩ ሃንድስ ግሎሪ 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 ክብር ለጌታ ይሁን ጆቻችሁን አንሱ ኢየሱስ ክርስቶስ የተባረከ ይሁን ሰም ኦፍ ዩ ያየው ነው ክብር ለጌታ ለኢየሱስ ክርስቶስ ይሁን የእግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ አሜን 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 ክብር ለጌታ ይሁን ክብር ለጌታ ይሁን እንግዲህ አንዳንድ ሰዎች ሰው የሰማውን ወይም ደግሞ የሚያቀውን ወይም ደግሞ የተረዳውን ወይም ደግሞ የሰማው ነገር ውጤት ስለሆነ እስከዛሬ ላይያችሁ ላይ የሰማችሁ ትምህርት ምን እንደሆነ አላቅም ግን መንፈስ ቅዱስ በኔ ላይ አለ ኦር በላይ ላይ ወርዷል ብላችሁ በልሳን ማትናገሩ ቼክ ሚ አሁን የኔን ትምህርት ጀምሩና ቼክ አርጉና እነት እንደሆነ በመጽሐፍ ቅዱስ ይሁንና እነቱ የቱ እንደሆነ ይገባችኋል ብዙዎቻችሁ እንቅልፍ ውስጥ ነው ያላችሁት ኦር ደግሞ ያልገባችሁ ብዙ ነገር አለ እግዚአብሔር አምላክ የተባረከ ይሁን እግዚአብሔር አምላክ ሲነግረኝ መንፈስ ቅዱስ ሲነግረኝ ይሄም ቃል ሲያስረዳኝ the moment you baptize you speak in tongues that's ክብር ለጌታ መንፈስ ቅዱስ የተሞላ ሰው በልሳን መናገር አለበት ምልክቱ ምንድነው በልሳን መናገራችሁ በልሳን ስትናገሩ እግዚአብሔር አምላክ በመንፈስ ቅዱስ መሞላታችሁ ምክንያት ኦር ደግሞ ምልክት የሚያደርግበት ጊዜ ነው ማለት ክብር ለጌታ ይሁን ኢየሱስ የተባረከ ይሁን ስለዚህ መንፈስ ቅዱስ በወረደ ጊዜ ልሳን የምትናገሩ ከሆነ ስለ ጥቅሙ ከማንሳቴ በፊት ስንት አይነት ልሳን አለ የሚለውን ቃል ትንሽ ልናገር ስንት አይነት ልሳን አለ በጣም ብዙ ረጅም አልወስዳችሁ አንድ 5-6 አይነት መናገር ይቻላል ግን ሶስቱን ዋና ዋናዎቹን ልንገራችሁ የመጀመሪያው ማስተዋሻ ለምትይዙ የሰው ልሳን ይባላል ልሳን ነው ግን የሰው ልሳን ሁለተኛው የመላእክ ልሳን አለ ሶስተኛው የእግዚአብሔር የራሱ ልሳን ኮድ ናቸው እነዚህ ኦ ማይ ጋድ ሰም ኦፍ ዩ እግዚአብሔር አምላክ ዛሬ አንድ ታሪክ የሚቀየር ነገር በላያችሁ ላይ ያረጋል የእግዚአብሔር ልጅ ኢየሱስ የተባረከ ይሁን የመጀመሪያው የሰው ልሳን ዴ ልሳን ሲባል ሰው የማያውቀው ቋንቋ ነበር እንዴት የሰው ሆነ ለምትሉ እኔ ማስተምሮውን ትምርት ማስተምሮ ከዚህ ከእግዚአብሔር ቃል ስለሆነ ሁላችንም ትግስት ካረግን ሁሉንም ነገር አብረን እናያለን የሰው ልሳን አንደኛ ሁለተኛስ የመላእክ ልሳን ሶስተኛስ የእግዚአብሔር ልሳን ክብር ለጌታ ይሁን እነኚህ ልሳኖች እንዳልኳችሁ ኢምፓወርመንት ናቸው ኃይል ሪጀነሬት ያረጋል ሮማ ቪሻግሊ ብራሞማዲያ ክብር ለጌታ ይሁን ኢምፓወር እንድትሆኑ የሚያደርግ የእግዚአብሔር መለኮታዊ ቋንቋ ነው
سماي على ملا على مقبيا بيانو إخبار منفس ندور لباتشو بابتايزن دارجاتشو يميسات أشو يقان قاين توش ناتشو جن يم الجمرة ويسول السام ولا تنيا ودقمو يم الأكل السام سوست تنيا ودقمو إخبار السام بجد يسول السام علىه أو بخواري السرام مرافولة تلاي بم الجمرة بلاتشو لاي منفس كدوس بورد إخزي يتناقروت لسانو يتناقروتن قانقوا راساتشو تناقروتشو عياوكوتم يهون منفس عالم لاي مقبابيا هونو بقزيابر منفس مولاد جيزي يتناقروت كبار لسانو امباور ديونو بك جنيا قانقوا يساو قانقوا نبر يملاك عالنبرم يقزيابر عالنبرم منفس جن يساتاتشو يساو قانقوا انديت يقزيابر قال سيناقر هاري اسرا مرافولت لاي اندزيبلو جناقرا أنيك عند جمره إسكاس رهولة تدرس أنا بعده. بعده همسا يتبالهم كأن بدرس جزء. هلم بعند لبهنو أبروس هلو. دنقت عند مينتك أولون فاس كسماي دمس متى. تكمتهم من بربتهم بيت هلو ملاو. عند ساتم يتكففلو لسانوش تايوتشو. بياندان داتشوم لاي. تكمت وباتشو بهلوم منفس كدوس مولا باتشو منفسم يناقرو زند اندست اتشو بليلة لسانوش يناقرو جمر all of them كسماين بتاج كالو سموني حزب هلو بسالو تيتقو عيهود بيروسالم ينورو نبا أيهودات بيرسالي منين نور بيجي نور رب كتر سدست يهم دمث بخونا جيزة حزب هلو تسبسم ياندان دوم بجزاك أنقاو سنجرو يسمع سلنا بر كتر سدست إنه متاسم رولي يسوق أنقاو نوالك يالكوا تلزيم ياندان دوم بجزاك أنقاو ينجرو سنجرو يسمع سلنا بر يميلوتن أطولا سواتشو قومو سيواتشو يمينا قروت يراساتشو قوان قوان كزاس كتر سبات تغرمهم تدنكو من ديارو نهو نزي يمينا قروت اللو يقليلا سواتش عايد اللو منه انيام ياندان داتشنه يتولد نبتن سمون يتولد نبتن يقزا قوان قواتشنن انديتن سمان لد كنسواف سينا قرو بلسانو قل يجزا يتولدوا بطن قانقوا ينقروا نبرا يقول لا سوشنا اتشو يالو يقانقوا ما ينسي سرزرو كتر زتن لاي يبارتنا يميد إيلاميت ام سوش بولت ونزم مكاكل بيهودام بكأبا دوكيام ببانتوسم بإسيام بفرقيام ببنفليام بقبسم بكارينام بكول بالوت بليبيا وردا وش يمن نور بروميم يمن كمة أيهود ودي هود النتم يقبان يكرت إسنا يا عرب سوتش يجزاهن تالك سرا بلسانو تشتني سنعكرون سماشون هلم تجرمونا عمنتو إرس برساتو إنجا يه مني هون علو ولا كبر لقيت أيهون إنكرين نجي زجاج متواجهو زت أننا أسر أجر سواج قانقوا سيناقرو بجورو اتشو سيسامو سلنبرا متعاف كدوسي نقرن لسان نويننا منفس كدوس بورا دقيزي بيان دان دا اتشو لي تكفافلو كتك امتو بوحالا يناقرو زند اندست اتشو منفس كدوس يناقرو نبرا جن قانقوا ونسو يمي ناقرو باياو قوتم بزاقيزي كي يروساليم تسبسبو يمتو يتلقى أيوة قرصة وجه يجزاك أنك أتشون بجورا أتشو بلسان سينقرو يسمونه بر ما كورا بيشا بلورا ديا عندما تجزي إخبار منفس بهاي البلاد أتشو لا يسمعه يمتى قط أجر هدا أتشو يزان أجر أنك لتنقرو تشيل الله يعني ستنقرو إن أنت أنك أون أتاوكم نقرن منفس بس أتشو أنك تنقر الله أتشو نا يمي سمو أتشو يردو أتشو إنذا يعني مسكرنا توش بزوج زي سمتشان لتردي على سوياس على سويت
ሊወገሩ ያሉ ሰዎች የተናገሩት ቃልን ተናግረው ንሱ ልሳን የተናገሩ መስሏቸው ሰዎች ፈርተው ያዙትን መውጊያ ያዙትን መሳሪያ ጥለው የጠፉ ብዙ ምስክርነቶችን ሰብቻለሁ። ከዚህ የተነሳ እዚሁም ደግሞ ወዲያውም ደግሞ እናንተ በጣም ብዙዎቻችሁ እንዲህ አይነት ልምምድ ሊኖራችሁ እንደሚችል አስባለሁ። እግዚአብሔር አምላክ ይተባረክ። ለዚህ ነው የሰው ልሳን አለ። ሁለተኛው የመላእክ ልሳን ነው። ሱላይ ብዙ አልቆይም፣ ነገር ግን መጽሐፍ ቅዱስ ሲናገር የመላእክ ልሳን በሚለው ላይ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 2 ላይ እንደዚህ ይላል። ከቁጥር 1 ጀምሮ የምፈልገው ቃል ቁጥር 1 ላይ ነው ያለው። በሰዎችና በመላእክ ልሳን ብናገር ጳውሎስ በመንፈሱ የተረዳው የሰው ልሳን አለ የመላእክ ልሳን። ስለዚህ በሰዎች ወይም በመላእክ ልሳን ብናገር ምንም እንኳን ጳውሎስ በዚህ በ13ኛው የምራፉ ላይ የሚናገረው ቃል ስለ ፍቅር ለማስተማር የቆሮንቶስ ሰዎችን ሰብስቦ እየነገራቸው ቢሆንም ስለሚያቀው ዓለም ግን እየነገራቸው ነው። የሚያቀው ዓለም የሰው ልሳን የሚባል አለ። የሚያቀው ዓለም ውስጥ የመላእክ ልሳን የሚባል መላእክቶችን ኤንጀልሶችን ኮሙኒኬት የምናደርግበት ኤንጀሊክ ታንግ አለ። ኦ ብሌስ ዩ። ዛሬ በጌታ በኢየሱስም አንድ ሰው እጆቹን ይዘርጋ። እግዚአብሔር አምላክ በዚህ በልሳን ውስጥ ያለውን ምስጢር በጌታ በኢየሱስ ክርስቶስም ይቀበል። አሜን በሉ፣ አሜን በሉ። ውሰዱ አሜን ብላችሁ። አንጀሊክ ታንግ ነው። አይ ዶንት ኖ ምን ያህሎቻችሁ እዚህ ውስጥ እንዳላችሁ አላውቅም። መልአክ አይታችሁ የምታውቁ many times I saw an angel ብዙ ጊዜ መልአኮች አያሉ። ኢየሱስ ክርስቶስ የተባረከ ይሁን። አይቻለሁ፣ ኤንጀልሶችን አይቻለሁ። ብዙዎቻችሁ የተጻፈውን በመጽሐፍ ቃል ላይ ከማንበብ በላይ እዚህ ልምምድ ላይ ያልደረሳችሁ ካላችሁ እነግራችኋለሁ፣ እግዚአብሔር ዛሬ በሚሞላችሁ ልሳን አፒር የሚያረጉ የሚገለጡ አንጀሎችን ወይም መላእክቶችን በኢየሱስ ክርስቶስም ማየት ይሆንላችኋል። በናዝሬቱ ጌታ በኢየሱስ ክርስቶስም እግዚአብሔር አምላክ በዚህ ኢምፓወርመንት ዛሬ በላያችሁ ላይ ይመጣል። አሜን በሉና ወሰዱ በጌታ በኢየሱስ ክርስቶስም። ክብር ለጌታ ለኢየሱስ ክርስቶስ ይሁን። የመላእክ ልሳን አለ። ሶስተኛው የእግዚአብሔር ልሳን የሚባለው እግዚአብሔር አምላክ ራሱ የሚያቀው ኮድ ነው። መጽሐፍ ቅዱስን ስታነቡ በእግዚአብሔር ቃል ላይ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርምና የሚያስተውለው የለምና በመንፈስ ግን ሚስጥር ይናገራል። ራፑሬባ ሜች ካልቪና ሙትሪባ ዲያማ ረፔከንቶሪ ቫሺማ ኤማ ካንቱል ቫኒማስቲ ፕራቡዲ። ልሳን እየተናገረ ለእግዚአብሔር ሚስጥሪ ነው፣ ሴክሬት ነው። ግን ኦንሊ ጋድ ኖውስ ዛት ላንጉጅ ማለት እግዚአብሔር ብቻ የሚያውቀው ቋንቋ አለ ሰው በልሳን ሲናገር። እነኝን ሶስት ልሳን ኦ ማይ ጋድ ከባድ የእግዚአብሔር መንፈስ በዚህ አለ። ተቀበሉ በጌታ በኢየሱስ ክርስቶስም። Hey, some of you, if you feel it, receive in Jesus' name. በኢየሱስም ይህንን መንፈስ ተቀበሉ። ዛሬ በላያችሁ ላይ ደመና ቤታችሁ ይወርዳል። This is serious. በጌታ በኢየሱስም እሳት ተናግር ያለው የጌታ ስም የተባረከ ይሁን። ተቀበሉ በጌታ በኢየሱስ ክርስቶስም። ኦ ሎርድ የሚገርም ነው። የእግዚአብሔር ልጅ የጌታ ኢየሱስ ክርስቶስም የተባረከ ይሁን። ፌስቡክ ላይ ያላችሁ እንዲሁም ደግሞ ዙም ላይ ያላችሁ ሪሲቭ ተቀበሉ በኢየሱስም። ሬቫሺያ ማኩራ ባዲያማ ቶክ አንዳንዶቻችሁ ልሳን ያላችሁ ስፒኪንግ ታንግስ ተናገሩ በጌታ በኢየሱስ ስም። ሪቫሚያ የሆነ አፒር የሚያደርግ መንፈስ ዓለም አለ። እግዚአብሔር አምላክ ይባረክ። በኋላ በመናገር ውስጥ የሚገኘውን በረከት ነግራችኋለሁ። ኢየሱስ የተባረከ ይሁን። ነገር ግን አንድ ነገር እናገራለሁ። እግዚአብሔር አምላክ ሎክ ሪማቺያ ባዲያም እግዚአብሔር አምላክ ብቻ የሚሰማው እናንተ ስትናገሩ ኖዋን ኢን ዲስ ኤርዝ ኢን ስፒሪት ወርልድ መንፈስም ዓለም በዚህ ፍጥረታዊ ዓለም ላይ ማንም ፍጥረት ሊረዳው የማይችል ነው። መንፈስ ቅዱስ በላያችሁ ላይ በወረደ ጊዜ የሚያቀብላችሁ ቃል የልሳን እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር ብቻ የሚረዳው ሴክሬት ነው። ልክ በጆሮ ሄዳችሁ ዊስፐር እንደምትናገሩ ለማንም ሰው ያልነገራችሁን ምስጢር ለአንድ ለሆነ ቅርብ ሰው እንደምትናገሩ አይነት ነው ልሳን። ምስጢር ነውስ I don't know እንዴት እንደምናገር በጌታ በኢየሱስ ክርስቶስም። አንድ ሰው if you miss ከናፈቃችሁ በጌታ በኢየሱስም ዛሬ
በዚህ ሰዓት በአዲስ ልሳን በኢየሱስ ክርስቶስም ትሞላላችሁ። አሜን ካላችሁ ውሰዱና ሪሲቭ አሜን በሉና ኢየሱስ ክርስቶስ የተባረከው ተቀበሉ ተቀበሉ። ዛሬ ታምራት ይሆናል። የሚሆነው ግን በዚህ በሚስትሪ ላንጉጅ ነው። ኢየሱስ የተባረከው በዚህ ሚስጥራዊ ቋንቋ ነው። የእግዚአብሔር ያምላካችን ስም የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። ዛሬ አንድ ሰው የሆነ ነገር ይቀበላል። ሬፋ ሸማ ካሮባል ራፓፓ ፋይር አያሉ። አንዳንዶች ላይ እንደ ዝናብ የሚወርድ እሳት አያሉ። እንደሚንጠባጠብ ልክ የሆነ ነገር ሲበየድ እንደሚፈናጠቅ እሳት በእያንዳንዳችሁ ላይ የመጣ አያሉ። ዩ ፊል ኢት some of you already know something is coming upon you. ኢየሱስ ይባል የሆነ ነገር በላያችሁ ላይ የመጣ እንደሆነ የገባችሁ ሰዎች አሉ። ዛሬ ያንተ የመፈታት ቀን ነው። ያንቺ የመፈወሻ ቀን ነው። የናንተ የመፈታትና የመፈወሻ ቀን ነው። እግዚአብሔር ዛሬ አይኖቻችሁን ይከፍታል፣ ጆሮአችሁን ይከፍታል። የእግዚአብሔር ቅባት ያገኛችኋል በጌታ በኢየሱስም። ኦ ሎርድ ቴንክ ዩ ጂሰስ። እግዚአብሔር አምላክ ስሙ የተባረከ ይሁን። ግሎሪ። አልቻልኩም። በጣም ከባድ የሆነ እሳት አለ። ከባድ እሳት፣ ከባድ ደመና አለ። I don't know how could I explain this. እንዴት እንደምነግራችሁ አላውቅም። I feel fire. Thickness. I see thick cloud. በቃ የሆነ ወፍራም ደመና አያለሁ በጌታ በኢየሱስም። As a man of God, I prophesy. Receive. ተቀበሉ በጌታ በኢየሱስም። ተቀበሉ በጌታ በኢየሱስ ክርስቶስም። አሜን ብላችሁ ውሰዱ። You are in the spirit world. መንፈስ ዓለም ላይ ነው ያላችሁት። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ የሚሆን ነገር አለ። አንድ ሰው አሜን ይበለኝ። የሚሆን ነገር Facebook ላይ ያላችሁ ተቀበሉ። እሳት ገባ ቤትሽ፣ እሳት ገባ ቤትህ። Zoom ላይ ያለ እሳት ገባ። አጠገብ የለበስከው የተቀመጥክበት ቤት ላይ የተቀመጥሽበት ቦታ ላይ ደመና ሲገባ አያል። ዛሬ እግዚአብሔር አምላክ የሚወጋው ብዙ ነገር አለ። ክብር ለጌታ ለኢየሱስ ይሁን። ቴንክ ዩ ጂሰስ። ግሎሪ። ዛሬ ቃል ብቻ አውጃለሁ። ያን ቃል አሜን ብላችሁ አፍሳችሁ ከሄዳችሁ ታምራት ይዛችሁ ትገለጣላችሁ። ምስክርነት this is Friday እስከሚቀጥለው አርብ ድረስ አንድ ሰው በጌታ በኢየሱስ with these 7 days በኢየሱስም ታምራት ይቀበላል። ተቀበል አሜን በይና። ያጎነበሰ ሰው እዚህ ውስጥ ካለ፣ የሆነ ታሰረ ሰው እዚህ ውስጥ ካለ፣ አልሳካ ያለ ነገር ካለ፣ በጣም ብዙ ምጥ ውስጥ ያላችሁ ቃል አወጣለሁ። 7 ቀን በኋላ some of you going to receive miracle በኢየሱስም አንዳንዶቻችሁ ታምራት ትቀበላላችሁ 7 ቀን በኋላ። ኦ ጂሰስ ተቀበይ አሜን በይና ተቀበይ። ሎርድ ቴንክ ዩ ኢየሱስ አመሰግናለሁ። ክብር ለጌታ ለኢየሱስ ይሁን። አሜን በይና ውሰጂ። እግዚአብሔር አምላክ የተባረከ ይሁን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ የሰው ልሳን፣ የመላእክት ልሳን፣ የእግዚአብሔር ልሳን፣ እግዚአብሔር የሚያውቀው እንደ እግዚአብሔር ቃል የሆነ የእግዚአብሔር እነዚህ ሁሉ ልሳናቶች በመንፈስ ቅዱስ ሙላት ወደ ህይወታችን የሚመጡ ከሆነ ጥቅማቸው ምንድነው? What is the use of this tongue? Oh Jesus. ምንድነው ጥቅሙ? ዝም ብሎ የሆነ ጴንጤ ምልክት ያደረገ ሰው አለ። ሪቫ ሻካ ፓራም በቃ ይሄ ነው? No. This is lie. በጣም የሚገርማችሁ ነገር በልሳን መናገር ጀመራችሁ ማለት የሆነ ነገር ማየት አለባችሁ። Oh Jesus. በልሳን ተናገርክ ማለት የሆነ ነገር ማየት አለብህ። ወይም ደግሞ ከገባህበት ጉድጓድ ውስጥ ሰብራ ወይም ተነጥቀህ መውጣት አለብህ። ምክንያቱም ሪል ታንግ እውነተኛ ልሳን የሆነ ሚራክል ክሬት ያርጎ ነው የሚሄደው። ክብር ለጌታ ይሁን። የሆነ ታምራት ፈጥሮ ነው የሚሄደው። ዛሬ እግዚአብሔር አምላክ ይባረክ። ይሆናችሁ ይው ከመረዳት ውጪ ይሆናችሁ በልሳን ተናግራችሁ ምንም ነገር ያላያችሁ ዛሬ በኢየሱስ ስም ከገባችሁበት ቦታ የሚያወጣ የወደቃችሁበት ቦታ ላይ የሚያነሳችሁ የእግዚአብሔር እጅ እንዲመጣ በልሳን ትናገራላችሁ። ዛሬ የሚሆን ነገር አለ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ክርስቶስ ስም። ግሎሪ። ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ። የመጀመሪያው ጥቅም ኢምፓወር የማረግ ወይም ደግሞ በኃይል አንተን ወይም አንቺን የማስነሳት ወይም የማነጽ የመጀመሪያው የማነጽ አንቺን የማስነሳት ትልቅ መለኮታዊ አቅም አለው። ወገኖቼ 10 ሰዓት ሙሉ በቋንቋ ከመጸለይ የኔን የጸሎት ኤክስፒሪየንስ ልንገራችሁ።
እኔ በጠላት ወረዳ ላይ የማፈነዳውን ለማፈንዳት ለሚፈቱ ሰዎች በረከት ለመሆን ትላልቅ እግዚአብሔር ምልክቶችና ድንቆችን ለማድረግ I pray in tongues. Sometimes more than 2 hours or 3 hours. ለምን ይጠቅማል? ታንክስ ሬቫሺያ ካራማሲያ ሮፕሎቨሺ ማኮፖ ሮቦት ለምንድን ነው ልሳን የሚጠቅመው? የመጀመሪያው ሐሳብ በልሳን መናገር ኢየሱስ ክርስቶስ የተባረከውን ጥቅሙ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 4 ላይ በልሳን የሚናገር ይላል ራሱን ያንጻል። ማለት ራሱን ትንቢትን የሚናገር ግን ማህበሩን ያንጻል ይላል። መጀመሪያ ሰው ራሱ ሳይታነጽ ለሌሎች መሆን አይችልም። ግን የሚገርመው ነገር ራሳችሁን ኢዲፋይ ሰው በተለያየ ጊዜ የተለያየ ነገር ይገጥመዋል። በድካ ሰይጣን በዚህ ሲያመጣ በዛ ሲያመጣ ጠላት በሚያመጣቸው ኦብስታክሎች ምክንያቱም በዚህ በኔቸር በፍጥረታዊ ዓለም ውስጥ ነውና ምን ኖሮ ብዙ ነገሮች በስጋ ያገኙናል በስራ ያገኙናል በጤና ያገኘናል በፋሚሊ ያገኘናል በትዳር ያገኘናል በተለያየ ሁኔታዎች ሰይጣን ቴምፕትድ ያረጋናል እና በዛ ምክንያት ደግሞ የመፈራረስ የመድከም የመውደቅ ነገር ይገጥመናል። እግዚአብሔር አምላክ በቃሉ ሲናገር ኦ ያዲስ ኪዳን ልጆች በዚህ ሰዓት ራሳችሁን ለማነጽና በዛ መከራ ውስጥ ኢምፓወር አርጋችሁ ሰብራችሁ በኃይል ለመውጣት ከፈለጋችሁ you need to speak in tongues ማለት ሬቫሺ ካማራባዲያ የተያዛችሁበት ገመድ እንዲበጠስ እንደ ሶምሶም ይላል መጽሐፍ ሲናገር መንፈስ ቅዱስ በላዩ ላይ ወረደ በእጁም የታሰረበት ገመድ ፈትል በሳት እንደሚበላ ተበላንም ይለው ማይ ካሪ ባዲያ። ስለዚህ በታሰራችሁ ጊዜ ሪቫሹ ማርፒካ ነፕከዶ ፔናማጂላ ወራማዲያ እግዚአብሔር ይባረክ ገመዶች ይበጠሳሉ ቀንበር ይሰብራል ውስጣችሁ ያለ ድካም ሁሉ ይጠፋል ኢምፓወር ትሆናላችሁ እግዚአብሔር አምላክ ስሙ ይባረክ። ስለዚህ በልሳን የሚናገር ሰው በፍጹም ሰዎች ያለቀሱ ሰው ያለቅስም ሰዎች ይወደቁ ሰው አይወድቅም ሰዎች የሆነ ነገር ውስጥ ገብተው ሲቀሩ ሰው አይቀርም ሰብሮ ነው የሚወጣው። ለምን? He speak in tongues. Hallelujah. ክብር ለጌታ ይሁን። አንድ ነገር ፈንቅሎ የሚወጣ አንድ ነገር ተነስተው ከሆነ ነገር ውስጥ ብድግ ብሎ የሚያወጣ መለኮታዊ ጉልበት ለናንተ መስጠት የሚችል መለኮታዊ ያቀም ነው። ሁለተኛው ደግሞ እግዚአብሔር አምላክ ስሙ የተባረከው በልሳን ስንጸልይ ስፒሪታችን ይጸልያል። እዚህ ጋር ትንሽ ዋናና አንደኛ ሐሳብ ልንገራችሁ። ክብር ለጌታ ይሁን። በቅርቡ አራቱ የሰው መልክ የሚል ቃል እየተናገርኩ ነበር። ኢንፋክት በዚህም ደግሜ እናገራለሁ ጌታ ስሙ የተባረከው በጣም ሰፋ ባለ መልኩ ጌታ ኢየሱስ ክርስቶስ የተባረከ። እኛ ሰዎች ነን ፊታችን ሰው ነው የሚመስለው ግን የሚገርመው ነገር አራት መልክ ነው ያለው እናገራለሁ። የአንበሳ ፊት፣ የንስር ፊት፣ የበሬ ፊት፣ የሰው ፊት መጽሐፍ ቅዱስ የሚነግረን። እነዚህ ሁሉ መንፈስ ዓለም ላይ ያሉ ምስጢሮች ናቸው በሚያስፈልግ ጊዜ የምናወጣቸው። እነዚህ ዝም ብዬ ሰው ብቻ አይደለሁም። ሃሌሉያ ክብር ለጌታ ይሁን። ሰው ነኝ እንደ ሁላችንም እናንተም ሰው ነን አንቺም ሰው ሁላችንም ሰዎች ነን። ነገር ግን ባስፈላጊ ጊዜ የሚመነዘር መለኮታዊ እጅ በላያችን ላይ አለ። ኢየሱስ የተባረከ ይሁን ክብር ለጌታ ይሁን። ስለዚህ ሁሉ ጊዜ ያኛው ሰው የተሰወረው ማንነት እግዚአብሔር አምላክ በውስጣችን ኢተርናል ያደረገው ወይም ለዘላለም የሚኖረው ማንነታችን ስፒሪት ነው። ስፒሪቱ ደግሞ ስፒሪቹዋል ነገር ይፈልጋል። ስለዚህ መጽሐፍ ቅዱስ ሲናገር ሁለተኛው ሐሳብ በዚህ በመጽሐፍ ቅዱስ ቃል ላይ ሁለተኛው ሐሳብ በልሳን ስንጸልይ መንፈሳችን ይጸልያል። ጳውሎስ ብዙ ጊዜ በልሳን ጸልያለሁ ደግሞም ባይምሮ ጸልያለሁ፣ በልሳን እዘምራለሁ ደግሞም ባይምሮ እዘምራለሁ። ይሄን ቃል ሲተካው ልሳን የሚለውን በመንፈስ ነው የሚተካው። በመንፈስ ጸልያለሁ ደግሞም በአይምሮ እጸልያለሁ፣ በመንፈስ ዘምራለሁ ደግሞ በአይምሮ እዘምራለሁ። የሚያስቀድመው ግን ስፒሪቱን መንፈሳዊውን። ስለዚህ ጸሎት ማለት እውነተኛው ጸሎት ማለት እውነተኛው ኮኔክሽን በምንድን ነው ካላችሁ you have to speak in tongues to connect to the spirit world ከመንፈሱ ዓለም ጋር ለመገናኘት ከፈለጋችሁ በመንፈስ መጸለይ አለባችሁ። በመንፈስ ከጸለያችሁ የምትጸልዩት መጀመሪያ በልሳን። በልሳን መዘመር ይቻላል፣ በልሳን መጸለይ ይቻላል። ኢየሱስ ክርስቶስ የተባረከው
በልሳን የሚጸልይ ሰው በመንፈስ ይጸልያል። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 14 ላይ ሲናገር በልሳን ብጸልይ መንፈሴ ሃሌሉያ በልሳን ብጸልያል መንፈሴ ነው የሚጸልየው። ተንበርክከ ሪቫ ሾሪ ማንዲቫ ኤማክ ሊቭራኖቮ ቺያማ ማክ ሊቨር ሙዲያ ፖዋ አማክ ሪቫ ጆሚ ፓክ ሪቫዲያ እያልክ ስጸልይ ስፒሪት ይጸልያል። immediately ከመንፈሱ ዓለም ጋር ኮኔክት ያደርጋል። ባይምሮ መጸለይ በጣም የሚበረታታ መጽሐፍ ቅዱስ ያያሳብ ነው። ባይምሮ መጸለይ አለብን። ሞርግን ስፒሪት ዓለም ላይ ሲግናል ቶሎ ማግኘት ከፈልጋችሁ ስፒኪንግ ታንክስ በልሳን ወይም በመንፈስ መጸለይ አለባችሁ። ኢየሱስ ክርስቶስ የተባረከው በመንፈስ ስትጸልዩ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው በልሳን ትጸልያላችሁ። በልሳን ስትጸልዩ መንፈሳችሁ ይጸልያል የእግዚአብሔር ቃል እንደሚናገር። ክብር ለጌታ ይሁን። በመንፈስ መጸለይና በአይምሮ መጸለይ ያላችሁ ልዩነት ምንድነው? የትኛው ይበልጣል ካላችሁ እነግራችኋለሁ። በመንፈስ መጸለይ ይበልጣል። ሚስትሪ ለመናገር ቀድም እንዳልኳችሁ ሚስጥር ለመናገር የሆነ መንፈስ ዓለም ላይ ያለውን ሰራዊት ለማንቀሳቀስ በመንፈስ ዓለም ከመላእክቶች ጋር ኮኔክት ለማድረግ በመንፈስ ዓለም ከእግዚአብሔር ጋር ኮኔክት ለማድረግ በመንፈስ ዓለም የሆነ ነገር እንዲፈጠር ከፈለጋችሁ በልሳን ጸልያላችሁ። ክብር ለጌታ ለኢየሱስ ይሁን። በነገራችን ላይ አንድ ነገር ልንገራችሁ። የእግዚአብሔር ቃል የሚለውን በእውነት ስሙኝ። መጽሐፍ ቅዱስ ስታነቡ በጣም ብዙ ምስጢሮች ታገኛላችሁ። ከነኚህ ምስጢሮች አንደኛውና ዋንኛው ኢየሱስ ክርስቶስ ያደርገ ነበርው። አንዳንድ ጊዜ የሆነ ኦብስታክል ሲያገኛችሁ የሆነ ቦታ ላይ የሆነ ነገር ሲገጥማችሁ የሆነ ህዝብ መሃል ሆኖ ሪቫ ሹማ ኪያፖራ ስትሩ ሰይጣን ይደናበራል። አንተ ግን በመንፈስ ዓለም ከእግዚአብሔር መንፈስ ጋር ተገናኝተ የሆነ ነገር አፍርሰት እንመለሳለ። ክብር ለጌታ ለኢየሱስ ይሁን። ማይ ጋድ ማይ ጋድ ማይ ጋድ። ክብር ለጌታ ለኢየሱስ ይሁን። ስሙኝ ወገኖቼ፣ አንዳንድ ጊዜ when I drive እያረኩኝ ሚቻ ከንፈሬ አያርፍ። ሰዎች አንዳንዴ በመስታወቱ ስንጥስ ብሎ ያያል። ምን ይያለ ነው ብሎ እኔ የሚገርመው ነገር መንፈስ ዓለም ላይ የሚሰበረውን እየሰበርኩ የሚገለበጠውን እየገለበጥኩ የሚመታውን እየመታው ብዙ ሚስትሪ ብዙ ነገሮች ይሆናል። እግዚአብሔር ስሙ ይባረክ። ስለዚህ ስትጸልዩ በማለዳ ይሁን በሌሊት በልሳን ወይም በመንፈስ ስትጸልዩ እንዳታቆሙ። ኤክስፒሪየንስ ልንገራችሁ። ምናልባት ተጣድፋችሁ መጸለይ ካቃታችሁ ተጣድፋችሁ ምን ካላችሁ መጸለይ ካቃታችሁ አንድ ሰዓት በልሳን ጸልዩ። ሰዓት ይዛችሁ አንድ ሰዓት በአይምሮ ማለት በመታቆት ቋንቋ እናንተ በሚገባችሁ ከመጸለያችሁ በፊት 1 አወር በልሳን መጸለይ ጀምራችሁ ከዛ በኋላ በአይምሮ የምትጸልዩበት ጊዜ ካለ ወይም ደግሞ የምታቀርቡት የምትናገሩት ነገር ካለ ከዛ በኋላ ቀጥሉ። 1 አወር ግን pray in tongues ለመዱ። ዛሬ ለሊት የጸሎት ጥያቄው ለመሸላችሁ ለሊት በኢትዮጵያ 9 ሰዓት ብዙ ጊዜ የምንነሳበት እና መጸለይበት ሰዓት ነው። እናንተ የነጋላችሁ ደግሞ ዛሬ ምሽት ትጀምራላችሁ pray in tongues hallelujah። ስንቶቻችሁ ይሄን ታረጋላችሁ? ዛሬ የሚሞሉ ሰዎች አሉ። በጌታ በኢየሱስም አዲስ ምዕራፍ ነው። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እጆቻችሁን አንሱ፣ እጆቻችሁን አንሱ። ኦ yes yes በጣም ብዙ ሰዎችን አያለሁ። ኢየሱስ ክርስቶስ የተባረከ ይሁን። ክብር ለጌታ ይሁን። ይሁንላችሁ። አንዳንድ ጊዜ ሰይጣን የሆነ ኦብስታክል ሲያዘጋጅ ከፊት የሆነ ወጥመድ ሲያዘጋጅ አንተ አታቀው። አንዳንድ ጊዜ ግን በልሳን ስትጸልይ ወጥመዱ እዚህ ጋር ሆነ ራስህን ከፊት ታገኛለህ። ነዝቅ ስትል የለም፣ ወደ ኋላ ስትታይ ግን እዛ ርቆሃል። ሰይጣን እንዴት እንኳን እንዳለፍኩ አያውቅም። በነገራችን ላይ ሰይጣን መረዳት የማይችለው ቋንቋ ልሳን ነው። ማንም ፍጥረት ሰው ይሁን እግዚአብሔር ካልተረጎመለት በስተቀር ሰይጣን በፍጹም ሊረዳው የማይችለው ቋንቋ ይሄ። አንዳንድ ጊዜ በቋንቋ ጸልዬ ሰይጣን እንዲሰማቸው ማልፈልጋቸው ሴክሬቶች አሉ። የዛን ጊዜ የምጸልየው በልሳን ኢየሱስ የተባረከ ይሁን። ፕሮቴክሽን መናገር ከፈለኩ ሰምቶ እንዳይዘጋጅበት የምፈልጋቸው ነገሮች በጠቅላላ ጨለማ ማቡሪ ማሽያ ፑራ መክሌቭሮሺማ ሪቫዲያማ በኢየሱስ ክርስቶስም አሁን እናንተ ላይ መንፈስ ቅዱስ ኮኔክት ሲያረጋ ይቻሉ። ኢየሱስ የተባረከ ይሁን። ጌታና መስግኑ፣ ጌታና መስግኑ። ክብር ለጌታ ለኢየሱስ ይሁን። ይሄን ነገር ማረግ
biblical ነው ወይ ካላችሁ መጽሐፍ ቅዱሳዊ ነው ወይ ካላችሁ ልንገራችሁ ሁለት ጥቅስ ብቻ ልንገራችሁ ማርቆስ ምዕራፍ 15 ቁጥር 34 ጌታ ኢየሱስ ክርስቶስ አንዳንድ ጊዜ ሰው የማያየው ነገር ለመግለጽ ሲፈልግ ኢምፓወር ለመሆን ሲፈልግ የሆነ ነገር ሲፈልግ ሰውም ሰይጣንም የማያቀውን ቋንቋ ድንገት ይናገራል ማጃቡ ራሲ ባላ ባራዲያ ክብር ለጌታ ይሁን አሜን የሚል ሰው ካለ አሜን ይበል ማርቆስ ወንጌል ምዕራፍ 15 ቁጥር 34 ላይ እንደዚህ ይላል በዘጠኝ ሰዓትም ይላል ክርስቶስ መስቀል ላይ ሆኖ ስሙኝ በዘጠኝ ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበክታኒ ብሎ በታላቅ ድምጽ ጮሆ ተናገረ ትርጉሜውም አምላኬ አምላኬ ለምን ተውኸኝ ማለት ነው ኤሎሄ ኤሎሂ ላማ ሰበክታኒ ሲል አምላኬ አምላኬ ለምን ተውኸኝ እግዚአብሔርን የሚቀሰቅስ ጸሎት በአማርኛ አልጸልየው እግዚአብሔርን የሚቀሰቅስ ጸሎት ባሰሩት በወጉት ሰዎች ፊት አልጸልየው ጦሪዞ እኮ ቆሟል የሆነ እኮ የሚያዳምጠው ሰው አለ እኮ አጠገቡ የራሱ ወገኖች ናቸው እኮ የተነሱበት ግን እሱ ኤሎሄ ኤሎሄ ላማ ሰበክታኒ ሲል ማንም ቋንቋውን አልተረዳውም በዛው ቃል ላይ እግዚአብሔር ቃል ሲናገር ሚስትሪ ወይ ሚስጥር መናገሩን ስታዩ እግዚአብሔር አምላክ ስሙ የተባረከ ይሁን እንደዚህ ይላል እዛው ሉቃስ 19 በዚያ ከቆሙት ይላል ሰዎች ሰምተው እነሆ ኤልያስን ይጠራላሉ ማጋራባጂ ባሮዲያ እሱ ኤሎሄ ኤሎሄ ላማ ሰበክታኒ ሲሉ ተበልከቱ ስለማይገባቸው ኤልያስን ይጠራላሉ ኤልያስን የሚጠራ መሰላችሁ ለምን ሂ ስፒክ ሚስትሪ ማክራባዲያ ኢየሱስ ይባረክ እግዚአብሔር ለርዳታ ለመጥራት ኢየሱስ ክርስቶስ አንኖን ታንግ ተጠቀመ ክብር ለጌታ ይሁን የማይታወቅ ቋንቋ ተጠቀመ ማክራባጂራማ እጆቻችሁን ዘርጉ በጌታ በኢየሱስ ክርስቶስም ሰይጣን ጠላት ቆሞ አፉን ከፍቶ የሆነ ነገር ትላለች ብሎ ሲጠብቅ የሆነ ነገር ይላል ብሎ ሲጠብቅ በመስራ ቤት ሊሆን ይችላል በአስቸጋሪ መስራ ቤት ውስጥ በአለቆቻችሁም የምትጨነቁ በሆነ የምትጨነቁ እያያችሁት ሩማ ፒካ ሩባ ሚያማ በሉት ምን አልክ ሲለ ጌታ ስሙ ይባረክ በልና ሃሌሉያ የራባሻ ፓራባዲያም ክብር ለጌታ ይሁን አሜን አሜን የሆነ ጠላት ፌስ ያረግ ቻሌንጅ ሲያረግ ምንም በአማርኛው እንዳታወሩ ማኩር ባዲያማ የፍርድ ቃል ነው ጌታ ይባረክ ምን ነው ሲል ምንም ሃሌሉያ ክብር ለጌታ ይሁን ምንድነው ያልከው አሁን ያስ ምንም አላልኩም የራባጃ ማራ ክብር ለጌታ ይሁን ኢየሱስ ክርስቶስ በመስቀል ላይ ሆኖ ኤልያስን ኤልያስ ና የሚል መሰላቸው ነው እሱ ግን ኤሎሂ ኤሎሂ ላማ ሰበክታኒ ነው ያለው unknown tongues ክብር ለጌታ ይሁን የሆነ ታምራት ማድረግ ሲፈልግ ኢየሱስ ክርስቶስ ይሄን ቋንቋ ተጠቅሟል የሆነ ታምራት ማድረግ ሲፈልግ ኢየሱስ ክርስቶስ unknown tongue ይጠቀማል የሆነ ታምራት ማድረግ ሲፈልግ ኃይለኛ ነገር መግለጽ ሲፈልግ ኢየሱስ ክርስቶስ ይጠቀም ነበር ለዚህ ነው እንላችሁ ልሳን ተናገራችሁ ማለት የሆነ ነገር ይሆናል ማለት እግዚአብሔር ቃል ሲናገር ልንገራችሁ ኢየሱስ ክርስቶስ የሆነ ሁሉ እኔ ከእግዚአብሔር ቃል ነው መነግራችሁ የእግዚአብሔር ስም የተባረከ ይሁን ሃሌሉያ ማርቆስ ምዕራፍ 5 ላይ ገብቶም ስለምን ትንጫጫላችሁ ምክንያቱም የሞተች ሴት አስቀምጠው ነው ስለምን ትንጫጫላችሁ ታለቅሳላችሁ ብላቴናይቱ ተኝታለች እንጂ አልሞተችም አላችሁ እነሱ ዋይ ዋይ ይላሉ ደረታቸውን እየደቁ የሞተ ሰው አስቀምጠው ሊቀብሩ ተዘጋጅቱ ኢየሱስ ደግሞ መጣና አልሞተችም አለ ምን ቢሉ ጥሩ በጣምም ሳቁበት ይላል በጣም ምን አይነት ሞኝ ነው አይኑ አያይም ወይ እንዴ ማስተዋል አይችልም የሞተ ሰው አጠገብ አድርገን ይሄ ሁሉ የሚያለቅስ ሰው ያያየ እሱ መጥቶ አልሞተችም ብለው ምን አሉት ይላል ሳቁበት ይላል ማርቆስ ምዕራፍ 5 ቁጥር 40 በጣምም ሳቁበት እርሱ ግን ሁሉን አስወጥቶ የብላቴናቱ አባትና እናቱንም ከርሱ ጋር የነበሩትን ይዞ ብላቴናውን ያዘችበት ገባ ከዛስ የብላቴናይቱም እጅ ይዞ እጇን ያዘና ታሊታ ቁሚ አላት ይላል ብዙዎቻችሁ ይሄ የዛ ሀገር ቋንቋ ይመስላችኋል አይደለም እንግሊዘኛው ታሊታ ቁሚ ነው የሚለው ታሊታ ቁሚ አለ ይላል ማኩራ ቢጃሪ ባዲያ ፍቹም አንቺ ብላቴና ተነሺ እልሻለሁ አላት ብላቴናይቱም ከ12 አመት ልጅ ነበረችና ወዲያው ቆመች ተመላለሰችም ወዲያውም ታላቅ መገረም ተገረሙ ይላል ማይ ጋድ
ስሙኝ እዛ ጋር የተናገረው በጣም ብዙ ሰዎች ሲስቁበት እሱ ምን አለ ታሊታኩሚ ማኑ ፍሬሻ ካሩ ቫዲያ ማን ማቆሜን ቋንቋ ትርጉሙው ተነሽና ቁሚ ማለት ነው እነሱ አፋቸውን ከፍቶ ሲጠብቁ የሆነ መንፈስ ዓለም ላይ የሆነ ሲግናል የሆነ ኮኔክሽን ለመፍጠር ታሊታኩሚ ሪቫኒ ሻካሩ ባዲያም ላንድ ሶት እንብት እናገራሉ ዛሬ ባሚኬሎ ቫኒ ማሺያ ካሩ ባዲያማ በጌታ በኢየሱስ ክርስቶስም ተቀበሉ ዛሬ እግዚአብሔር አምላክ የሆነ ነገር እንዲያረክ ከፈለጋችሁ ታሊታ ኩሚ ጂሰስ ኢየሱስ የተባረከው በልሳን ትናገራላችሁ የሆነ ነገር ሲገጥማችሁ በልሳን ታወራላችሁ የሆነ ነገር ሲመጣ በልሳን ትናገራል ኢየሱስ ክርስቶስ ወዲያው ታላቅ መለኮታዊ ኃይል በዛ ቦታ ያደርጋል ልሳን ኢምፓወር ማድረጊያ ልሳን መታነጫ ልሳን ታምራት መግለጫ ልሳን ብዙ የእግዚአብሔር ነገር ማድረጊያ መሳሪያ ነው ኢየሱስ የተባረከው ምን ያሎቻችሁ ከኔ ጋራ ናችሁ ምን ያሎቻችሁ ከኔ ጋራ ናችሁ ኢየሱስ ክርስቶስ የተባረከው ስንቶቻችሁ ዛሬ በኃይል መሞላት ትፈልጋላችሁ ስንቶቻችሁ ዛሬ በመንፈስ ቅዱስ ኃይል መሞላት ትፈልጋላችሁ የእግዚአብሔር እጅ እንዲያገኛችሁ ትፈልጋላችሁ ስንቶቻችሁ ቀንበር እንዲሰበርላችሁ ትፈልጋላችሁ ስንቶቻችሁ ታሪካችሁ እንዲቀየር ትፈልጋላችሁ ስንቶቻችሁ እግዚአብሔር አምላክ ድንቅ ነገር እንዲያረግላችሁ ትፈልጋላችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው እግዚአብሔር ዛሬ ታሪካችሁን ይቀይራል የእግዚአብሔር ልጅ ኢየሱስ ክርስቶስ ድንቅ ነገር ያረጋል እግዚአብሔር አምላክ ታምራት ያረጋል ኦ ማይ ጋድ ማይ ጋድ ማይ ጋድ ማይ ጋድ ሃሌሉያ ዘርጉጆቻችሁን ሎርድ ሜራቫጋላ ባራ ዲያማስ ዘርጉጆቻችሁን በጌታ በኢየሱስ ክርስቶስም አባቶይ በእያንዳንዳቸው ቤት በካቲ ለሮቫ ዲያማስ በእያንዳንዳቸው ቤት እሳት እንዲገባ ጸልያለሁ ፌስቡክ ላይ በሚያዩ በፌስቡክ በሚከታተሉ በዙም በሚከታተሉ በተለያየ ዓለም ባሉ ሰዎች ላይ በኢየሱስ ክርስቶስም አሁን መንፈስ በኃይል እንዲመጣ ቅባት በኃይል እንዲመጣ በጌታ በኢየሱስ ክርስቶስም አሁን እጸልያለሁ Lord Lema Rivania Shikarabadiama የእግዚአብሔር ልጅ ኢየሱስ ክርስቶስ የመንፈስ ቅዱስ ኃይል የክብሩ ኃይል በጌታ በኢየሱስ ክርስቶስም አሁን እንዲያገኛቸው በእያንዳንዳቸው ላይ እሳት እንዲወርድ ሊባኖ ማክሪባ ጋዲያማ ልሳን ያላችሁ ሰዎች ሬከፔዴገን ቶሪባክሊ ራባጋሊንማ ኢየሱስ የተባረከውን ጆቻችሁን ዘርጉና ጸልዩ ኢየሱስ ክርስቶስ የተባረከውን አሁን ሁላችሁንም አንሚው ታረጋለሁ ሁሉ ሰው ይጸልያል ኢየሱስ ይባረክ ሁላችሁም ጆቻችሁን አንስታችሁ መጸለይ ትጀምራላችሁ እግዚአብሔር አምላክ በእሳት ይገባል የወደቃችሁ ትነሳላችሁ የታመማችሁ ትፈወሳላችሁ የታሰራችሁ ትፈታላችሁ ኢየሱስ ክርስቶስ የተባረከው ጌታ አስደናቂ ነገር ያደርጋል የጌታ መንፈስ በጌታ በኢየሱስ ክርስቶስም እጆቼን ያደርጋል በእያንዳንዳቸው ቤት ውስጥ እሳት እንዲገባ ጸልያለሁ Amen hallelujah. Jesus Christ.
ኢየሱስ ይባረክ። ክብር ለጌታ ለኢየሱስ ይሁን። ሊጸልይላችሁ የምትፈልጉ ሰዎችን አሁን እየመረጥኩ ጸልያለሁ። እድል ሰጣለሁ። ምናልባት የጸሎት ጥያቄ ያላችሁ ሰዎች የጨንቅ ውስጥ ነው ያለሁት የሚያስቸግረኝ ነገር አለ የምትሉ ሰዎች ለእናንተ እድል ሰጣለሁ። ምልክት ተሰጡኛላችሁ። ኢየሱስ ክርስቶስ ይባረክ። ሃሌሉያ። ኦኬ ባክ ባክ ባክ። አንድ የታመመ ሴት ያየው ነው ይሄ ተመስገን የሚባለው ሰው። ኦኬ ተመስገን ተመስገን። የስ በኋላ ጸልይልሃለሁ። ጌታ ኢየሱስ የተባረከ ይሁን። አዎ where are from? ከየት ሀገር ነህ? የሚገርም ነው የሚገርም ነው። ክሪቲካል ኮንዲሽን ውስጥ ነው ያለው። ኢየሱስ የተባረከ ይሁን። አዲስ አበባ ነኝ። አዲስ አበባ ነው ያለው። ቤት ውስጥ ነው ያላችሁት? አኖ ቤተዛታ ሆስፒታል ነን። አባቴ ነው አባቴ ነው ያለው ቤተዛታ ሆስፒታል። አዎ ኦኬ እንጸልያለን። ጠብቀኝ ጠብቀኝ። መጀመሪያ ለዲሊቨራንስ ነው መጸልየው፣ ከዛ ለሂሊንግ ጸልያለሁ። ብዙ ጊዜ ጌታ ስሙ የተባረከ ይሁን። መልሳለሁ። ወንድም ተመስገን ጌታ ይባረክ። አይዞ ያ ሐፈዝ እሺ። በእምነቱን ጌታ ድንቅ ነገር ያረጋል። ኢየሱስ ክርስቶስ የተባረከ ይሁን። ብዙ ጊዜ መጀመሪያ አጋንንቶችን ወይም ደግሞ የጨለማ ኃይላትን ማስወጣት ወይም ከላያችሁ ላይ መስበር ለዲሊቨራንስ መጸለይ መጀመሪያ በጣም አስፈላጊ ነው። ምክንያቱም እንድነው ብዙ ጊዜ መናፍስቶች ካልተሰበሩ ፈውስ ይበላሉ ራሱ ላያችሁ ላይ ያለው ፈውስ። ከዛ በኋላ መጀመሪያ እነሱን መናፍስቶችን ከላያችሁ ላይ ኦር ደግሞ ከእያንዳንዱ ላይ ዲክሊ ካለገን በኋላ ካወጅን በኋላ ከዛ ወደ ፈውስ እገባለሁ ማለት ወደ ፈውስ ጸሎት እገባለሁ። ኢየሱስ የተባረከ ይሁን። ጂሰስ ክራይስት ኦፍ ናዝሬት። የእግዚአብሔር መንፈስ የተፈለፈለ እንቁላል መካከል እባቦች አያለው እባባ ያለው እንደገና እንቁላል መሃል አያለው እና ላይፏን ሚስትሪ ውስጥ የከተተ በጣም ሚዝረብል የሆነ አስቸጋሪ ነገር ውስጥ የከተተ ቀንም ለሊትም ሰላም የሌላት። ምክንያቱም የእግዚአብሔር መንፈስ ይናገረኛል በጸጉሯ ላይ የተደገመ ድግምት አያለው። ያንን መንፈስ ነው እያየው ያለውት። ብዙ ጊዜ ራሷን ያማታል። አንዳንዴ አይኗን መግለጥ አትችልም። ብዙ ጊዜ እንዲህ አይነት ነገር የሚያጠቃትን ሴት አያለው። ያቺ ሴት እኔ መጸለይ ፈልጋለሁ ለዛይ ሴት። ደግሞ ስራ የማይባረክለት በብዙ ጩኸት ውስጥ ያለ ወንድ ሰው አያለው። እግዚአብሔር አምላክ እንዲፈታው ፈልጋለሁ። ኦ ቺ ካታሪ ባዲያማ። ኢየሱስ ክርስቶስ የተባረከ ይሁን። ያን ሰው እግዚአብሔር አምላክ ይፈታ። ፕሮፌሳ ያረጋለው የትንቢት ቃል እናገራለው። ኢየሱስ ይባረክ። ያችን እህት ልጸልይላት ፈልጋለሁ። where is she? የት ነው ያለችው እህቴ? ኤልሳቤት ታደለ ሰማ። ምን ነው እንጸልይልሽ የምትፈልጊው እህቴ? በስራት ውስጥ ነኝ እግዚአብሔር ሰው። የት ሀገር ነው የምትኖሪው? ስምሽን ንገሪኝ። የት ነው የምትኖሪው? ቤሩት ነው የምትኖሪው? ቤሩት። ኦኬ። አዎ። እዛ ስራ እየሰራሽ ነው? አዎ እየሰራው ነው። ግን ብዙ መንፈሳዊ ተጽዕኖ ውስጥ ነው ያለሁት። እስቲ ንገሪኝ፣ ምንድነው በሌሊትና በቀን የኤክስፒሪየንስ የምታረጊው ነገር ምንድነው? ንገሪኝ። ጸልይልሻለሁ፣ ዛሬ ትፈቻለሽ። ኦኬ። ቀንና ሌሊት ጭራሽ ሰላም የለኝም። ማላዩ የህልም አይነት የለም ማለት ጥሩ ያልሆነ ህልሞች። እንደገና ብዙ በፖርኖግራፊ በጣም ቸግራለሁ። ማለትም የሆነ ነገር እንዳደርግ እገደዳለሁ። በጣም እጨነቃለሁ። አይዞሽ እህቴ። መጽሐፍ ቅዱስ ማንበብ አልችልም። እግዚአብሔር አምላክ የተባረከ ይሁን።
جوتشن زرقي نسأل اللي شالو جوتشن زرقي ورزي زرقي جوتشن نني جوتش بساتنا شو بجيت هذا يسوع كريستوس أنت تكلم أزجالو بجيت هذا يسوع كريستوس سمعني هولت أجان أنت وش بلا ولا كبوات عيالو ترسي الله شو عافية الله شو إنسا سوى شالو أجان أنت وش ناتشو يلست منفس عليه كفات منفس أركوسات بيت هذا الرجال سيدناج بنظرته جت هذا يسوع كريستوس أزجالو أنت سيدان ناوتاون بجيت هذا يسوع كريستوس طلب لنا وتعال لا تاون كأن كلات جمرو إسك أجرت فردرس ساتنو بجيت هذا يسوع كريستوس لك أتاون بفتنات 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 من يتعالي هنا من يتعالي هنا عند بالم يا رجال بزونا غير يصدرجات الأركوسات نعلو وستامي جلابت مهيد نجر عيالو يجزيابير سات جبا بيسوع كريستوس سات أراهم بلاهلي ساترهم وداكلوا له بجيت هذا يسوع خدوست يمي جلابت نجر عنده poison أرجواتال بزوج يتفلفلو يتفلفلو كل علوش عيالو على قاتير يلا شو تملكتو تملكتو يسمى اللي ساتنو تملكتو نيت من المرجع يجزيابير ساتنو لا look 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 يجيت هذا منفس بجيت هذا يسوع كريستوس أوتا خدوست عيالو أوتا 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 كل علوش عيالو كل علو يباب كل عل عيالو فلفلو باتال بجيت هذا يو سرا جنزب مبال نجر أي بركة الله لبزو نجر أي هون الله في شروان اللو دامي جارقوتها في شروان اللو دامي جارقوتها إبابنو عندما تهولت عجان توشالو بيسوس سمش إنك الله تساتنو أغره ساتنو Oh my God my God أغره ساتنو بلاه يجتوك بجتها بيسوس باي يجتوك خلا ولا يوت الله تاو بنظرة تجتها بيسوس سمازج جالو بل بل كت تربت يتكمل كبت بوتا ساتنو بيتو ساتنو بيتوسات قد قد داون نساتنو لبسوا ساتنو الجوا ساتنو عطوا ساتنو تبلا بجيت هذا يسوع سات بجيت هذا يسوع كريستوس سات بمنفس كدوس سات بلون براس شكواي براس شكواي بحيل كلاوالي بيسوع كريستوس سات جاز ودان قتل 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 يكرر ناطا يكرر ناطا بالنظرة تجيت هذا يسوع كريستوس بالنظرة تجيت أربعة أربعة شرس poison no coast on the note ye please ye amrzikatu yakalatu yeqarral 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 be yesusin gifa sat jesus christ of nazareth begeta be yesus christosim iyotan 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 wede lib wala si gifat ayallo begeta be yesus christosim sat awtallatawun talabal talabal marzin awta عند ما تهولت أجان أنت وش كلاي ولا بيسوس سات يسوس سات لو كاريزان ما جيل يسوس يتبارك meeting out إيتي بيسوس كريستوس بي deliver نت أوني بعدي ثابي يسوس thank you Jesus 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 يسوس كريستوس يتبارك يوم oh she's vomiting out Yes Lord, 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 yes Lord. Ixiaber amlak sumu yetabarakew she's delivered now. Netsa netsa nechawun begeta beyesus kristosum ete netsa nech rema shia kala badiyama. Ixiaber amlak netsa adirgat. Look, your distance is not a barrier. Izi sabr sil yexiaber menfes aganin tuli sabrwal. Ichi lij netsa nech shika tura bediyam. Ete ixiaber amlak qanabe qanabe you're free. Awun 102 aganin kalaish lewtwa. ليتي سمين تجست تيجي تيجي متيومان النو تيجي تيجي متيوم منشنا تيجي منشنا تجست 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 متبار تجست بيت سامي غوربيت ناتي بيت سام غوربيت نج زاي يالش إثيوبيا يالش ناتي بيت سام غوربيت نج زاي غوربيت نات إيشي سيتي متامن سيتاي دلتشم بزوجيزه بانشيلاي ميجر مونجر بانشيلاي أرات جيزه دبترا بيت هدو يتسرى سرى عيال عرات جزي عرات جزي تجستنو سموى تيجي لو اتال سفروست ميجر مونجر او انا تراسوى كوغابا شو باتش يام ماتوى هدى تبقى او اغرى ايه يتيلي انشتا يالو انشت يبولو انشت انشت او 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 او
ያቺ ሴት ደግሞ በእናት ቤት ጋር አያታለሁ ጎረቤቷ የእግዚአብሔር መንፈስ የሚያሳየኝ ነው የሚገርመው ነገር ልክ እዚህ ይሄ የቴሌ እንጨት የሚመስል ነገር የቆመበት ቦታ ላይ የተቀበረ የተረጨ ነገር አያለሁ ተረጭቶ የተቀበረ ነገር ውስጥ ተቀብሮ እንደገና የተረጨ ነገር አለ የእናትሽ ደግሞ ቀኝ እግሯን ይሸመቅቃታል አሁን ዊልቸር ላይ ያስቀምጧት ነው አራት ጊዜ ተደግሞብሻል እግዚአብሔር አምላክ 102 አጋንንቶች ከውስጥ ሲያወጣ አራቱን የአጋንንት ስራ ከላይሽ ላይ አፈረሰ በዚህ ሰዓት የእግዚአብሔር መንፈስ ያንቺን እና ከጎገብ በታች ያለ የአጋንንት ስራ ከላይዋ ላይ አፈረሰ go and check if you call to her የእግዚአብሔር መንፈስ በእሳት በላይዋ ላይ ሲያልፋ ይቻሉ she is free now አሜን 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 ጠየም ያለ ወንድም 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 አይ ዶንት ኖ ጠየም ያለ ሰው ወንድሜ ወንድም ወንድሜ ብዙ ጊዜ ብዙ ነገር አይታለትም እሱ ብዙ ነገር አይሆንለትም ወይ ብዙ ነገር አይሆንለትም በበረሃ እየተከራተተን ያለው yes ከርታታ ነው ብዙ ጊዜ አንቺ ጋር ሲደውል ለርዳታ የሚፈልገው ብዙ ነገር ሲያወራሽ አያለው ግን የሚገርመው አንቺ ራስሽ ለሱ የምትሆኚው ነገር ግራ ገብቶሻል በጣም ብዙ እነት ነው አንቺ ወይ ለማንም ዝም ብሎ የተቀመጠ ቃርጎሻል እግዚአብሔር አምላክ አዎ ጂሰስ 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 እግዚአብሔር አምላክ ስሙ የተባረከ ይሁን እቴ በዚህ ሰዓት ወንድምሽን የሚያንከራተት ክፉ መንፈስ ከላዩ ላይ ተሰበረ የጌታ ስም የተባረከ ይሁን ኢየሱስ አዎ ጂሰስ ጂሰስ እግዚአብሔር አመስግኝ እቴ እግዚአብሔር አምላክ በአሁን ሰዓት ትልቅ ነገር ያረገ ነው እዚህ ውስጥ ያላችሁ ወንድሞቻችሁን እህቶቻችሁን ለማሳበድ የሚፈልግ ጨለማ ለማንከራተት የሚፈልግ ጨለማ አሁን ቃል አወጣለሁ በጌታ በኢየሱስም እጆቻችሁን ዘርጉና ተቀበሉ ተቀበሉ በጌታ በኢየሱስ ክርስቶስም ሆነልን አሜን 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 አንቺ እቴ እግዚአብሔር አምላክ ከዚህ ግዞት ኑሮ ያወጣሻል በቅርብ ጊዜ አምላክ ሰማያትን ከፍቶ ወደ አንቺ የሚዘለል የሚመጣ በረከት አያለሁ ክብር ለጌታው አንቺ አሜን አገር አይደለም የእግዚአብሔር መንፈስ አይ ዶንት ኖ ሃሌሉያ ክብር ለጌታ ነው እግዚአብሔር አምላክ ወደዛም ምድር ይወስድሻል አንቺ በደንብ ስሚ እግዚአብሔር አምላክ ይባል ወደዛ ምድር ያወጣሻል እግዚአብሔር በዛ በሚገርም ይያር እግዚአብሔር ይባርክሻል እግዚአብሔር ላይ እግዚአብሔር ላንቺም ለቤተሰቦችሽም የሚሆን ምርኮ ሰበስባለሁ ጌታ ኢየሱስ ክርስቶስ ታላቅ ነገር አድርጎልሻል ዩ አር ኪንግ ከዚህ በኋላ መከራ በቃ ብሏል ጌታ ከዚህ በኋላ ጮኸ አሜን በቃ ብሏል ጌታ ሰባረክ እሚገርመው ነገር ኢትዮጵያም ይያለሽ ጓደኝነት አይሳካልሽም አንቺ የወንድ ጓደኝነት ጓደኝነት አይሳካልሽም አሁን ገና ከዚህ ጋር ሪሌሽንሺፕ ጀመርኩ ስትይ በማታውቂው ምክንያት ይቋረጣል ደግሞ ጀመር እንደዚህ አይነት ነገር አያሉ ግን እሚገርመው ነገር ሰይጣን እሚገርመው ባል አድርጎሽ ነበር ብዙ ክፉ ነገሮች በህይወትሽ አንቺ የተለማመድሻቸው ከዚህ ከያንዳንዱ ጣፍሽ ላይ የእግዚአብሔር መንፈስ አጋንንቶችን ሙልጭ አርጎ ሲያወጣ እግዚአብሔር አምላክ ስሙ ይባረክ ከርኩሰት ነገር ፈጽሞ ተለያይተሻል እግዚአብሔር ነጻ አውጥቶሻል እቴ ራስሽን ጠብቂ ፊትሽን ወደ ጌታ መልሺ ጌታ ድንቅ ነገር አርጎልሻል በቅርብ ቀን ምስክርነት በኢየሱስ ስም ይዘሽ ትመጫለሽ እግዚአብሔር አምላክ ይባርክሽ ሃሌሉያ ጌታ ኢየሱስ ይባርክሽ አታልቅሽ እቴ ጌታ ደርሶልሻል ሶ በቃ ብሏል ጌታ መከራ በቃ ብሏል ጌታ ኢየሱስ ክርስቶስ ዛሬ ነጻ አውጥቶሻል የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ክብር ለጌታ ይሁን አሜን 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 God bless you God bless you ሃሌሉያ ጸገነት ድምጽሽን ይሰማል ይሰማሻል አሁን አሁን ይሰማኛል ለኔ እግዚአብሔር አምላክ ይባረክ ጌታ ስሙ የተባረከ ይሁን ኬት ሀገር ነው ያላችሁት ኬት ሀገር ነሽ አንቺ ካናዳ ነኝ ያለሁት ከካናዳ እግዚአብሔር ይባረክ ዛሬ ጸልያለሁ ይሄ ቤተሰብ ታምራት ይሆንለታል አሜን አሜን አላልሽማ አሜን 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 አላልሽማ አሜን እግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን አሜን አጠገብሽ ያለው ባለቤትሽ ነው አዎ ባለቤቴ ነው yes ያንቺ ባለቤት ነው yes እኚህ ደግሞ በስተግራሽ ያሉት ሴትዮ ደግሞ ምንሽ ናቸው እናቴ ናት እናቴ ያንቺ እናት ናቸው ጌታ ይባረክ ካንቺ በላይ ያለው ልጅሽ ነው አዎ ልጄ ነው ኦኬ እቺ ያሻትም ደግሞ ልጅሽ ናት አዎ ልጄ ናት ዛሬ ለዚህ ቤተሰብ በጠቅላላ እግዚአብሔር አምላክ መፈታት ያደርጋል አሜን አሜን ታስሙ የተባረከ ይሁን አሜን ኢየሱስ ክርስቶስ ይባረክ አሜን አሜን ወንድሜ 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 ባለቤትሽ በስተቀኝሽ በኩል ያለው አቤት ዮሐንስ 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 የሚባል ሰው የት ነው የምታውቀው ዮሐንስ ምን ነው ጆን ዮሐንስ ተቀለ
እክታንተ ትንበ ሌላ ተናንትም ነበርን ዮሐንስ የሚባል ዮሐንስ የሚባል ሰው ቸርች ቤተክርስቲያን ጋብዘው ታቃለ ወንድሜ ዮሐንስን ወራብረን አንሰስን ነበር አንድ ቸርች ነበራችሁ አንተ ወንድሜ እኔ አሁን ላንተ ስጸልይ እኔ አላቀህም ግን የእግዚአብሔር መንፈስ አይኖቼን ከፍቶ የሚያሳየኝ ነው ምነግረ I don't know you all of the family I don't know you but God spoke to me እግዚአብሔር አምላክ ግን ይናገረኛል ዮሐንስ የሚባል እናንተ ቤት የሚመጣ ጓደኛ ካንተ ጋር ያለ ሰው አለ ጌታ ይባረክ አንተ እግርህን ምንድነው የሚያደርግ እግር ላይ የተወረወረ ጦር አያለው እግርህን ህመም አያለው እግር ላይ ጉልበትን ያማል ብዙ ጊዜ ጉልበትን ያማል እግር ያማል በጌታ ስም የተባረከ ይሁን አንተ ኮላፕስ የሚያደርግ ባሪየር ስፒሪት ዛሬ ከላይ ላይ ይወጣል አንደፊ መንፈስ ከላይ ላይ ይመጣል አሜን በለኛ የሚያጨነግፍ መንፈስ የሚገርመው ነገር ብዙ ነገሮችን አስበ ለመስራት ምንም ችግር የለብም ነገር ግን የጀመርከው ነገር ሲበላሽ ያለ የጀመርከው ነገር ሲቆም ያለ ያ መንፈስ ከላይ ላይ ይሰበራል አሜን የሚገርመው ነገር አንተ ወንድሜ በዚህ በእግርህ ላይ ያለው በላይ በእግርህ ላይ ያለው የዚህ የህመም ምንጭ አሁን አይደለም የጀመረው ቆይቷል ከጀመረ ለዚህም ጊዜ ነው የሚመጣው ዛሬ እኔ ቃል አወጣለሁ ይሄ ቻርም ይሄ ድግምት ከላይ ላይ ይሰበራል ከላይ ላይ ሲሰበር ወዲያው በሽታውን ታጠዋለ የከሰረ ነገር አያለሁ የከሰረ ነገር አያለሁ የከሰረ ቢዝነስ አይ ዶንት ኖ ኦር ምን አይነት ስራ እንደጀመርከ አያለሁ ግን ባንክራፕሲ ውስጥ ያለ ነገር አያለሁ yes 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 የከሰረ ነገር አያለሁ የተዘጋ ነገር አያለሁ yes የቆመ ነገር አያለሁ የተጀመረ ነገር አሁን የተዘጋ ነገር አያለሁ ብዙ ገንዘብ ሉስ ያረጋ አያለሁ እግዚአብሔር አምላክ እውነት ነው ጌታ ስሙ ይባረክ ዛሬ አይ ፕሮፌሰር ወንድሜ እናገራለሁ እግዚአብሔር አምላክ ከጂ የወጣው ነገር ሁሉ ዛሬ ወደ አንተ ይመልሳል አሜን በለኛ አሜን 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 እጅ ላይ ያመለጠ ነገር ሁሉ በጌታ በኢየሱስ ክርስቶስ ወደ አንተ ይመልሳል አሜን ይመለሳል እግዚአብሔር እንደውም ከቀደመው በላይ ምርኮ በላይ ላይ ይመጣል as a man of god I prophesy miracle is going to create to your life hallelujah ታምራት በህይወት ላይ ይለወጥ አሜን በለኝ ባክ አሜን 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 ኢየሱስ ይባረክ ኢየሱስ ይባረክ አሜን ቻሌንጅ ዮሐንስን ቻሌንጅ ያለው ማሪታሊ ቻሌንጅ ያለው እግዚአብሔር አምላክ ከላዩ ላይ ሰበረ አሜን በለኝ አሜን አሜን አንተ ላይ ሰበረ ኢየሱስ ይባረክ እግዚአብሔር እንደዚህ ነው የሚለኝ አንተ ትልቅ ቦታ ትደርሳለህ ትልቅ ቢዝነስ አያለ ትልቅ ስራ አያለ ትልቅ እግዚአብሔር አምላክ ወደ ህይወት የሚያመጣው ነገር ያለ ከላይ ላይ እግዚአብሔር አምላክ ሰብሮታል ኢየሱስ ክርስቶስ የተባረከው አሜን ከላይ ላይ ተቆረጠ እግዚአብሔር አምላክ ስሙ የተባረከው ኢየሱስ ይባረክ እቺ እቴ አይ ሲ ሄር ዶክተሮች ከቦታ ያለው እቺን ልጅ እውነት ነው ዶክተሮች ከቦታ ያለው እውነት ነው በዶክተሮች ተከባ ያለው ሰይጣን በአሁን ሰዓት ሊስን ቬሪ ኬርፉሊ በዚህ ሰዓት የሚገርመው ነገር 98 አጋንንቶች በላዩ ላይ አሉ በዚች በጅሽ ላይ ያሉ ከፈርጎድ ላይ እንደዚህ አርግ አዎ 98 አጋንንቶች ሊያደርጋት የፈለገው ነገር ምንድነው የእግዚአብሔር መንፈስ ሲናገረኝ ሊያሳብዳት ነው የሚፈልገው እብድ ሊያረጋት ነው የሚፈልገው እውነት ነው ሊያረጋት ነው የሚፈልገው እውነት ነው ከትንሽ ጊዜ በኋላ ያው መጸዳዳት እንኳን አትችልም ዳይፐር ምናምን ሰው ሲያረግለት ራሷን ኮንትሮል ማድረግ አትችልም አውት ኦፍ ኮንትሮል ሊያረጋት 98 ዲመን ሺ ሃዝ but today when I pray that 98 demon is going to cast out from her life amen በናዝሬቱ ጌታ በኢየሱስ ክርስቶስም ከሁን ሰዓት ጀምሮ
በኢየሱስ ስም እሳት አዛለሁ ካላው ላይ ወጡ በጌታ በኢየሱስ ክርስቶስ አሜን በኢየሱስ ክርስቶስም ወጡ በናዝሬቱ ጌታ በኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስም ወጡ ጌታ በኢየሱስም ተባረከው እሳት እያለፈ ነው አሜን አምላክ ንጻ ወጣታለሁ ያለኝ ነው የጌታ ስም ተባረከው አሜን አሜን እቴ ኢየሱስ ይባረክ ፍሬወይኒ ፍሬወይኒ የምትባል ሴት የት ነው የምታቂው ፍሬወይኒ ማኒ ፍሪ የምትባል ኢየሱስ ከሷ ጋር ከዚች ልጅ ጋራ ምክንያቱም በጣም ብዙ ሱሳሱስ የገቡ ጓደኞች አሏት እቺ ልጅ ጓደኞች አሏት ተከባ ነው ማየው እና their friends are insister የሆነ insister ገው የሚያስገቧት ዓለም አለ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው እ በተንኮል የተደረገ የጨለማ ስራ አሁን ፈረሰ ይለኛ የጌታ ስም የተባረከው አሜን አሜን አመስግኑ ማይ ጋድ ኢየሱስ ይባረክ አሜን እቴ አሜን ማማ አሜን ማነው ስማቸው ማማ ዘውዴ ኢየሱስ የተባረከው አሜን ማማ ዘውዴ አሜን እግዚአብሔር አምላክ ዛሬ ለርሶ ታላቅ ነገር ያረጋል አሜን ይሄን ቤተሰብ ዛሬ ነጻ አወጣለሁ አሜን እግዚአብሔር አምላክ ይሄን ቤተሰብ ሁሉ ይባርካል ዛሬ አሜን አሜን ጌታ እጅ ያገኘታል ማማ ዘውዴ የእግዚአብሔር እጅ በላዩ ላይ ይመጣል አሁን አሜን ኢየሱስ ክርስቶስ የተባረከ ይሁን አሜን ማማ ዘውዴ አልማዝ ምንድነች አልማዝ የምትባል ሴት የት ነው የሚያቆት ማማ አልማዝ ሞታለች ታቃት ነበር በህይወት የለች ነች አዎ ምናቸው ነች ለኝ ለማማ ዘውዴ የአባቴ የህት ልጅ ናት የህት ልጅ ናት እሷ የባሏ እህት ልጅ የሷ ባሏ የባሏ እህት ልጅ ይኸውልሽ የባሏ እህት ልጅ ነው ማማ ስሚኝ የሞት መንፈስ ካንቺ ላይ ተሰበረ አሜን አሜን ያንቺን ባል ራሱ ያንቺን ባል መሬት ውስጥ አያለው የሞት መንፈስ ዛሬ ወለድ ለበይወት የለም yes አልማዝ በይወት የለችም ዛሬችሽን የጨረሰ የሞት መንፈስ ማማ ዘውዴ በጌታ በኢየሱስ ስም ከላይሽ ላይ ተሰበረ አሁን አሜን አሜን እግዚአብሔር ተባረከ ይሁን አሜን እግዚአብሔር ልጅ ኢየሱስ ይባረክ አሜን ለጌታ ይሁን አሜን አያለው የእግዚአብሔር ልጅ ኢየሱስ ክርስቶስ በዚህ በሰውነት ውስጥ ያለ ህመም አሁን በጌታ በኢየሱስ ክርስቶስ ስም ፈውስ ይለፍ በኢየሱስ ስም የእግዚአብሔር ሰዓት በውስጡ አለፈ እግዚአብሔር ይባረክ አሜን አሜን ባዲያና ክሉቭራ ጋባዲያማ ቤቢ ሳሙኤል ሳሙኤል ዱ ዩ ላቭ ጂሰስ ክራይስት yes do you go to church I try to you need to go to church because I saw some friends some nasty friends okay. with you I saw them rounding with you you know all of them are going to destroy you because they hate Jesus they don't need prayer they don't need to go to church they ever go to church but I saw in my vision they try to pull you to immerse you with a very critical situation you need to run that's why I'm asking you to go to church that's why I'm asking you should have to love Jesus Christ and you have to connect with the Spirit of God because Satan has a plan to destroy you I see a smoker the one who smokes they are youngsters but they smoke things are easy there do you understand what I mean do you understand listen very carefully look these guys I see you in the street and some of them are trying to fight you and I see someone has a gun and I see a sound bam I see a shot take care brother God loves you those boys going to pull you and give you for murder spirit so you need to run from them
So if you stretch your hands, I'm going to pray for you, and God is going to touch and connect with you. He's going to deliver you. God is going to use your life. Amen. Amen. So stretch your hand. Stretch your hand. Stretch your hand like this. Lord, በጌታ በኢየሱስ ክርስቶስም አሁን ጸልያለሁ በኢየሱስ ክርስቶስም ይሄ whole family ይሄ ሁሉ ቤተሰብ በኢየሱስ ክርስቶስም ዛሬ ነጻ እንዲሆን ጸልያለሁ። አሜን። በናዝሬቱ ጌታ በኢየሱስ ክርስቶስም እግዚአብሔር አባት ሆይ ክብር እንዲያገኘው ኃይል እንዲያገኘው ቅባት እንዲያገኘው ፈጽሞ እንዲፈታ በኢየሱስም ጸልያለሁ። በኢየሱስም አሜን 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 አሜን። ይሄ ቤተሰብ ነጻ ሆኗል። ይሄ ቤተሰብ አመልጧል። እግዚአብሔር በቅርብ ቀን ምስክርነት ይዛችሁ ትመጣላችሁ። አሜን። እቺ ብላቴና እቺ ሴት ነጻ ሆና በቅርብ ቀን ታይዋታላችሁ። እግዚአብሔር አምላክ ስሙ የተባረከው ወዳችኋለሁ። እግዚአብሔር ይባርካችሁ። በጌታ ፊት ጸልዩ። you are lovely family. God bless you my sister. አሜን። be blessed, be blessed. bye bye. አሜን። አሜን አሜን አሜን። ፌቨን ከየት ናችሁ? ፌቨን ከየት ናችሁ? ዱባይ ዱባይ ናችሁ? ኦኬ ኦኬ እንችላለን። ዱባይ ናችሁ? ኦኬ ዱባይ ናችሁ። ምንድነው እንድጸልይላችሁ የምትፈልጉት? እንድጸልይላችሁ የምትፈልጉት ምንድነው? በጤናችን በስራችን ደግሞ ኢየሱስ ይባረክ። አንድ ላይ ነው የምትኖሩት? አሜን። አዎ የምትኖሩት አራት ነናችሁ? አዎ አራት ናችሁ። ወለደው አሉ። ኦኬ በዲስፕሌስ ይዛችሁ? ኦ ጌታ ስሙ የተባረከ ይሁን። አራታችሁ ጌታ በጌታ ናችሁ? አዎ ጌታ ስሙ ይባረክ። ለአራታችሁም ጸልያለሁ። አራታችሁም ተያዙ ተያዙ። ወደዚህ ውጪ አንቺ የተደበቅሽው ወደዚህ ውጪ። በዚህኛው በስተግራ በኩል ወደዚህ ሰፋ። yes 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 ክብር ለጌታ ለኢየሱስ ይሁን። ተያዙ አራታችሁ። በህይወት ጉዳይ ነው እንድጸልይላችሁ የምትፈልጉት? አዎ ወረቀሰራ በቤተሰብ ወረቀሰራ ወረቀት ወረቀት ወረቀት። ኦኬ ኦኬ ኦኬ። ጌታ ስሙ የተባረከ ይሁን። በኢየሱስ ክርስቶስም አሁን ጸልያለሁ አባት ሆይ በናዝሬቱ ጌታ በኢየሱስ ክርስቶስም የእግዚአብሔር እሳት ወረቀት እንዳያገኙ ሥራ እንዳይኖራቸው እንዳይባረኩ መንገድ የዘጋ እርኩስ መንፈስ የእባብ ኃይል ሌዋታን አዛለው በጌታ በኢየሱስ ክርስቶስም ከእያንዳንዳቸው ሕይወት ላይ አሁን በጌታ በኢየሱስ ክርስቶስም እሳት ይለፋሁን። በኢየሱስ ክርስቶስም በጆቻቸው ላይ እሳት ይለፋ። በጤናቸው ላይ እሳት ይለፋ። አሁን በጤናቸው ላይ እሳት ይለፋ። እሳት መንፈስ ቅዱስ እሳት። አሜን። ብር የሚበላ ስራ የሚበላ ገንዘብ የሚበላ በጌታ በኢየሱስ ክርስቶስ እሳት በኢየሱስ ስም ላይ ተሰበረ ይሁን። እግዚአብሔር አምላክ አሜን። እግዚአብሔር ልጅ ኢየሱስ ክርስቶስ ስም የተባረከ ይሁን። ክብር ሁሉ ለስም በኢየሱስ ክርስቶስ አመሰግናለሁ። ጌታ ሆይ ተባረክ። አሜን አሜን አሜን። እመቤት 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 ምንሽ ናት እቴ? አንቺ ፊት ለፊት ያለሽው አክስቴ አክስቴ ናት። ያንቺ እመቤት አክስቴ አክስቴ ያንቺ አክስት ናት? አዎ። እናት ሸት ነው ያለችው? እናት ሸት ነው ያለችው? አላን አላን ሀገር አላን። እመቤት የት ነው ያለችው? እመቤት አንቺ አዲስ አበባ? አዲስ አበባ። አዎ። ኦኬ። ናዝሬት ናዝሬት ማለት አንቺ ወደ ዱባይ ከመሄድሽ በፊት እመቤትን የመጨረሻ ያገኘሻት የት ሀገር ላይ ነው? ሄጄ ነበር። አሁን እኔ ኤርትራ ነው የምኖረው። ናዝሬት ግን ሄጄ ነበር እሷ ለማግኘት። ኦኬ። እሷን ያገኘሻት የት ሀገር ላይ ነው? አዳማ ላይ ነው? አዲስ አበባ ላይ ነው ያገኘሻት? አዳማ አዳማ። እግዚአብሔር አምላክ የተባረከ ይሁን። አንድ የሚበጠስ ነገር አለ። ልበጥስ አሁን ከላይሽ ላይ። አሜን። የሰማሽ ነው? ልበጥሰው ወይ? አዎ። በዘር ማንዘር የሚሰራ እናንተ ሶስታችሁ ሶስታችሁ እዚች እቴ ላይ እጆቻችሁን ጫኑ። ሶስታችሁ እሷ ላይ። አዎ
በናዝሬቱ ጌታ በኢየሱስ ክርስቶስም በድግምት ገባ በጌታ በኢየሱስ ክርስቶስም የድግምት ሥራ የአጋንንት ሥራ እድሏን ሁሉ የቆለፋችሁ እርኩሳን መናፍስቶች በኢየሱስ ስም ውጣ ተረበል ውጣ ተረበል በጌታ በኢየሱስ ክርስቶስ ስም ተረበል ነውጣላ በጌታ በኢየሱስ ስም እድሏን የቆለፋል ቆንጆ ናት ግን ብዙ ነገር አይሳካላትም አይሆንላትም ለራሷም ጥያቄ ሆኖባታል አጋንንት ነው በስሙ የተደገመ ድግምት አለ በኢየሱስም ውጣላው ተረበል በጌታ በኢየሱስ ክርስቶስም ድግምት በጌታ በኢየሱስ ክርስቶስም ቀጥል ተረበል በኢየሱስም ከጭንቅላቷ ጀምሮ እስከ ግሯ ጥፍር ድረስ ሳት የእግዚአብሔር ሰዓት የመንፈስ ቅዱስ ሰዓት በዴሊቨር አሁን በኢየሱስም በጌታ በኢየሱስም በህልም የሚመጣ የሚያስፈራራ የጨለማ መንፈስ በጌታ በኢየሱስ ክርስቶስም አሁን ሳት be free Jesus thank you Jesus Jesus አመሰግናለሁ ክብሩ ለስም ይሁን እቴ ጌታን አመስግኑ አሜን ጌታን አሜን አሜን እግዚአብሔር የሚገርም ተፈጥሮ ሰጥቶሻል ግን ቻሌንጅ ያለው ህይወት እንዳይዝ ቲጂ ኦነት ነው ኦነት ኦነት ሲሙሉ ዝምብለሽ አንድ ነገር እየተሽከረከርሽ እንድትኖር የሚያረግ አዎ ኦነት ድግምት ስራ ነው እግዚአብሔር አምላክ ዛሬ ከላይሽ ላይ ሰበረው አሜን በይ አሜን ሰበረ አንቺ ብቻ አለሽ አሜን ኤልሳና ያለው ምንሽ ናት ኤልሳ አቤት አሎ አብራችሁ ሁኑ እኔ አላቃችሁ ጌታ ይባረክ ኤልሲ ኤልሲ አሜን እሽና አቤት እቺ እህቴ ኮኮባችሁ አንድ አይነት ነው ብዙ ነገራችሁ ይመሳሰላል እግዚአብሔር ሁለታችሁንም ከአንድ አይነት ነገር አሁን ፈጣጣችሁ አሜን በሉ ጂሰስ ክራይስቶ አሜን ክብር ስጡ አሜን ኤልሳ ዩ አሜን አንቺ እህቴ ዩ አር ፍሪ ሁለታችሁም ገታችኋል አሜን ይዘ እግዚአብሔር አምላክ ሾኪንግ ኒውስ ሰማላችሁ ኦ ግሎሪ ግሎሪ አሜን ጌታ በኢየሱስም ሾኪንግ ኒውስ አሜን ቤታችሁ በረከት ገባ አሜን አምላክ አሜን ይወላችሁ እግዚአብሔር አምላክ ከባድ የገንዘብ አቅም ይለቃል እግዚአብሔር አምላክውን ፍቃድ አሜን ሃሌሉያ ያለው ተቀበሉ በኢየሱስ አሜን ሆነላችሁ አሜን ኢየሱስ አሜን በሉና ሃሌሉያ አሜን ኢየሱስ ተባረኩ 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 ለጌታ አሜን ኢየሱስ ክርስቶስ እልልታ አሜን አምላክ የተባረከ አሜን ወይ እግዚአብሔር መልካም ሃሌሉያ ሃሌሉያ ዩ አር ብለስድ ዩ አር ብለስድ ዩ አር ብለስድ ዩ አር ብለስድ ተባረኩ ጌታ ስሙ የተባረከ ይሁን ሃያት ይሁን ቤተዛታ ይሁን ያለኝ አላወኩም ንገረኝ ወንድም ቤተዛታ ነው እ ቤተዛታ ሆስፒታል ነው ቤተዛታ ሆስፒታል አባቴ ምንድነው ያመመው አባ ወንድሜ? ስኳር ነበር ሲጀምረው የነበረው የዛሬ 17 አመት። እሺ። እና ስኳር ብሎ ጀመረና ይዛን ጊዜ ስኳር ህመሙ በጣም እሱን ብቻ ሳይሆን እኔን ጎርቶኛል። ምክንያቱም እሱ በፊት ወታደር ነበር 1972 ዓመተ ምህረት በራው ትልና ተቀላቅሎ ያገሩን ዳር ድንበር ለማስተበቅ እስከ ሶማሊላንድ ድረስ ሄዶ ተዋክቷል ከዛ በኋላ ተመልሶ በመደበኛው ትድርና ነው ካገለገለ በኋላ በዛው በመከላከያ ሰራዊት በስፖርት ክፍል ውስጥ ተመደበና አትሌት ሆኖ ከ1974 እስከ 86 ድረስ በብሔራዊ ቡድን ውስጥ ተወዳድሯል በጣም በአጭር ርቀት ሌጀንድ ይሆንና ለሀገሩ ትልቅ ውለታ የሰራ አትሌት ነው ከዛም በኋላ ሪታየር ካደረገ በኋላ ከመንግስት ለውጥ በኋላ ደግሞ ሁሉም የስፖርት የየክልሉን ስፖርት ማልማት አለበት ተብሎ በተነደፈው ቅድ መሰረት እሱም ደግሞ የተወለደ ስፍራ በተካለለበት የቤንሻንጉል ጉሙዝ ክልል ውስጥ ሄዶ ተመደቦ ከወረዳ እስከ ዞን ድረስ የስፖርት መምሪያ ኃላፊነት በክልል ደግሞ ስፖርት ኮሚሽን ኮሚሽነርነት ትልቅ ስራ እየሰራ ነው ለሀገሩ
እና በስፖርት ኮሚሽነርነት የሥራ ኃላፊነት ጊዜው ደግሞ እሱ በቀረጻቸው ክትትል ባደረገባቸው ፕሮጀክቶች ውስጥ አልማዝ አያናን ሰላሃዲን ሰይድን የመሰሉ ስፖርተኞችን ለሀገሩ ያበረከተ ነው። ራሱ ካደረገው አስተዋጽኦ በላይ ማለት ነው። ስለዚህ ዛሬ 17 ዓመት ሚንስ አሁን እኔ 22 ዓመት ነው ልጁ ነኝ፣ ሶስተኛ ልጁ ነኝ። እና እኔ የዛን ጊዜ አሶሳ የተወሰነ ጊዜ ኖረናል ወደ 7 ዓመት አካባቢ። እና የዛን ጊዜ ወባ ምናምን ያስቸግራል እና ልጅ በነበርኩበት ጊዜ በዛ ይምሮዬ ወባ ሲይዘኝ ሳምንት ወይ ሁለት ሳምንት ነው መድኃኒት የምውጣው። አባቴ ግን ሁልጊዜ እዛ ጊዜ ጀምሮ መድኃኒት ሲውጥ መቼ ነው የሚያባት የሚፈወሰው፣ መቼ ነው ቀን የሚወጣለት፣ መቼ ነው የሚድነው የሚል ሁልጊዜ ጥያቄ የዛሬ 17 ዓመት ጥያቄ ነው በውስጥ ያለው። እና ያ ህመም ስኳር ብሎ ጀመረው 2002 ላይ ነው በቃ ሪታየር ያደረገው ክልል መንግስት ላይ። ኦልሞስት ወደ 16 ዓመት ሰራ። ጠቅላላችን ሀገር በ30 ዓመት አገልግሏል ከውትድርና እስከ ትልቅ የመንግስት የስራ ኃላፊነት ማለት ነው። 30 ዓመት አገልግሏል። እና ምንድነው አሁን በትክክለኛው የሚያመው ስኳር ነው? ስኳር አለው። ስኳር ብሎ ነው የዛሬ 17 ዓመት የጀመረው። ስኳር አለ እዛ የደም ግፊት እያለ ኮሌስትሮል ስትሮክ ጭንቅላቱ ላይ የደም መፍሰስ አለበት ተብሏል። እዛ የአጥንት መሳሳት ወይም ደግሞ በአጥንት ውስጥ የቫይታሚን ዲ ዲፊሺየንሲ አለው። ፕሮስቴት የሚባል የወንዶች የዘር ፈሳሽ አመንጭ እጢው ደግሞ ከሚገባው በላይ አውጦ ፕሮስቴቱ በኦፕሬሽን እንዳይወጣ አንስቴዥያ አይችልም፣ ምክንያቱም ስትሮክ አለው ጭንቅላቱ ላይ ቁስለት አለው። ይህን ሁሉ ዝግትግት ታድርጎ ሰይጣን አውቁ ሁላችንንም እያሸበረው እናቴም አምስት ልጅ ለማሳደግ ስንት ጊዜ ሆናችሁ? ትላንት የዛሬ ሳምንት መተን ነበር እዚህ ለቼክአፕ እና አሁን ትላንትና ደግሞ ከትላንትና ወዲያ ማታ ጥቁር ሬንጅ የመሰለ ትውከት ሲያስታውከው ነበር። ሬንጅ የመሰለ እና ትላንትና ለቼክአፕ ለአይኑ ነበር ትላንትና የአይን ቼክአፕ ሊያደርግ እያመጣሁት ያለ በጣም ተዝለፈለፈብኝ። መራመድ ሁሉ አቃተው፣ መናገር አቃተው፣ መመለስ ምንም እንትን አለ። ከዛ ቼክ ሲያደርገው ዶክተሩ ስፔሻሊስት አለ አንድ ኢንተርኒስት፣ በቃ መተኛት አለበት ምክንያቱም ብሊዲንግ ነው፣ ጨጓራው ተቃጥሏል እና በዛ ምክንያት ነው እንትን ሬንጅ የመሰለው ትውከት የወጣው ማለት ነው። እና እንግዲህ እግዚአብሔር አገልጋይ ባንተ ያለውን ጸጋ ከብራለው። በጣም ነው ሞድ፣ በጣም ነው ማከብር። አንተ ጸልይለት ይህ በሽታው ሁሉ ከላይ ላይ እንደሚረግፍ ስለማምን ነው ዛሬ። እግዚአብሔር አምላክ ስሙ የተባረከ ይሁን። አሜን። ጌታ ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይባረክ። ወንድሜ እጆችህን በአባት ላይ ትጭናለህ። እጆችህን እዚህ ዘረጋለሁ። ለእግዚአብሔር የሚሳነው ነገር የለም። ሪቫኖ ሺያላ ማሐርዲቫ ኮራባዲያማ በናዝሬቱ ጌታ በኢየሱስ ክርስቶስም ለእግዚአብሔር የሚሳነው ነገር የለም። እጆችን ዘርጋ። እኔ እጆችን ዘረጋለሁ በእኔ አባቴ ላይ። እግዚአብሔር አምላክ የሌለውን ነገር እንዳለ አድርጎ ይጠራል። በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስም በናዝሬቱ ጌታ በኢየሱስ ክርስቶስም የመንፈስ ቅዱስ እሳት፣ የእግዚአብሔር እሳት፣ የክርስቶስ ኢየሱስ እሳት በዚህ አባት ላይ አሁን በኃይል ይለፍ። በኢየሱስ ክርስቶስም ከዚህ ኮማ ውስጥ እንዲነቁ ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም በዚህ ኮማ ላይ እንዳይቀጥሉ በኢየሱስ ክርስቶስም ከኮማ እንዲነቁ ውስጣቸው ያለ አዲስ የሰውነት ኦርጋን፣ አዲስ የሰውነት ባዲ፣ አዲስ ነገር በእያንዳንዱ ሰውነታቸው ላይ እንዲመጣ በናዝሬቱ ጌታ በኢየሱስም የሞት ኃይል እንዲሰበር በኢየሱስ ስም ጸልያለሁ። እግዚአብሔር አባቶች ፈውሱን በጌታ በኢየሱስ ክርስቶስም በናዝሬቱ ጌታ በኢየሱስ ክርስቶስም የእግዚአብሔር ፈውስ በላያቸው ላይ ይለፍ። እግዚአብሔር ሆይ ተአምራት ስለምታረግ አመሰግናለሁ። ክብር ሁሉ በኢየሱስ ስም ለአንተ ይሁን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ስሙ የተባረከ ይሁን ወንድሜ። አሜን። ስማኝ፣ አሜን በል። አሜን። የጌታ ስም የተባረከ ይሁን። የሞት መንፈስ አየው በእኛ አባት ዙሪያ። እኔ እየጸለይኩ የሞት መንፈስ ተዘጋጅቶ ነፍስ ሊነጥቅ የተዘጋጀ የሞት መንፈስ አየው። እግዚአብሔር አምላክ እየጸለይኩ እያለ መናፍስቶቹ የሚሰብር የእግዚአብሔር ሰይፍ ሲወጣ አይቻለሁ በጌታ በኢየሱስ ክርስቶስ። እግዚአብሔር አምላክ ወይ የሞትን መንፈስ ስለከለከልክ አመሰግናለሁ። ዛሬ ተአምራት ስለሆነ አመሰግናለሁ።
በኢየሱስ ክርስቶስም እግዚአብሔር ሆይ ቸር ነገር እንዲሰሙ በኢየሱስም ጸልያለሁ። እግዚአብሔር አባት ሆይ ስለሁሉ ተባረክ። አሜን አሜን። እግዚአብሔር አምላክን አመስግን። ሐፌዝ ወንድሜ እግዚአብሔር ይባርክ። አይዞ ጌታ ድንቅ ነው። ጌታ ድንቅ ነገር ያረጋል። ኢየሱስ የተባረከ ይሁን። ፕራይቬት ላይ ጽፍልኝ ነግርህን ነገር ነግራለሁ። እሺ ወንድሜ እግዚአብሔር ይባረክ። ፕራይቬት ላይ ፌስቡክ ላይ ምስገን ወጥቶ ይበልና እግዚአብሔር ይባርክ። ጌታ ኢየሱስ ይባርክ። ተባረክ። ኢየሱስ ይባርክ። ጀስት ራይት ፎር ሚ ሺ ኢምፖርታንት ሜሴጅ ይባርክ። ጌታን አመስግን። አይዞ ሐፌዚንጋል። እግዚአብሔር አምላክ ስሙ ይባረክ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። ኢየሱስ ይባርካችሁ። ሃሌሉያ። ኦል ኦፍ them all of you ጆቻችሁን ዘርጉ እስቲ። ዛሬ አንድ ተጨማሪ አንድ ሙሉ ሰዓት አንድ ሰዓት ሙሉ ጨምሬያለሁ። እናንተ ፕሮፌት ደረሰላቀው /anointingtv የሚለውን ለብዙ ሼር አድርጉ። አገልግሎቴን ምናልባት ኮሮና ስላለ ብቻ ሳይሆን ከኮሮና በኋላም እንደዚህ ቀጥላለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። በፍጹም ይሄንን አገልግሎት እንደማላቆም አውቃለሁ። ጌታ ይረዳኛል። ደግሞ ጌታ ኢየሱስ ይባርካችሁ። ስሙ የተባረከ ይሁን። በጣም ጠላት ብዙ አይነት ነገሮችን በህይወታችሁ ላይ ለማድረግ ቢፈልግም በምትሰሙት የእግዚአብሔር ቃል ተጠብቃላችሁ። እግዚአብሔር መንፈስ ያገኛችኋል። ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ ይባርካችሁ። ቆይታችሁም የምታዩ ሰዎች እግዚአብሔር ይባርካችሁ። ድንቅ ጌታ ድንቅ ነገር ያደርጋል። በኢየሱስ ስም በልሳን ጸልያላችሁ። ልሳን ስትጸልዩ እግዚአብሔር ተአምራት ያደርጋል። እግዚአብሔር አምላክ ይባርካችሁ። ኢየሱስ ይባርካችሁ። መልካም ምሽት ሁላችሁንም። በኢየሱስ ክርስቶስ ስም ተባረኩላችሁ።